ከውድቀቴ ያነሳኛ እኔ ነኝ እኔ ነኝ እምረት የቆምኩኝ እኔ ነኝ እኔ ነኝ ጠፋ ስባል የቆምኩኝ። እንዴት አርበኛ፣ የወንጌል አርበኛ አቡነ እንዴት ጥለት ትሄዳለህ? አቡነ እንግዲህ በእናንተ ቋንቋ እኮ ፋሺስት እኮ ነው። እንዴት ለፋሺስት አቡነ ጥለት ትሄድለታለህ? መድረክህ አይሆንም እኮ አርበኛ አይደለ እንዴ? አርበኛ ይተናነቃል እንጂ አርበኛ እስከ መጨረሻ ድረስ እንደዚህ ይተናነቃል እንጂ እንዴት መድረኩን ጥሎ ይሄዳል? ምን ይላል ኤርሚያስ? የቲክቶክ አካውንቱን ከደቂቃዎች በፊት ሙሉ ለሙሉ ሰርዞ ዲሌት አድርጎ ዲሌት ነው ያደረግከው አይደል? ነገና ከነጎዲያ በዚህ በስልሳ ምናምን አራቱ ሺው እንትን አካውንት ከመጣክ ምን ያህል ውሸታም እንደሆንክ ነው የምናውቀው። አይወድማ ሲከናወንልኝ አይወድማ የኔን ጉዳይ ማን ቀራጭ ስለሌለኝ አይወድማ ሲከናወንልኝ አይወድማ የኔን ጉዳይ። ያሳያችሁን ክርስትና ፓስታ እየበላችሁ የአሜሪካ ትልቅዬ ጠረጴዛ ላይ የሚያምር ምግቦችን ሰብስባችሁ አይወድማ ሲከናወንልኝ ብላችሁ ለእናንተ ክንውን ማለት ጠረጴዛ ላይ ያለውን ምግብ አሜሪካ ሄዱ መሆኑን ስላሳያችሁን እኛም ዱባይ ትኬት ካገኘን ፓስፖርት የለንም እንጂ ትኬት ካገኘን ሄደን አይወድማ ሲከናወንልን የሚል እንሰራለን። አንተ ማነህ? መጀመሪያ አንተ ማነህ? የፈለግከውን በለ። እሺ አንተ ማነህ? ይህን ትመልስልኛለህ። ሁለተኛ ደግሞ እውነት አንተ ወንጌል ሰባኪ ነው ወይ? አንዳንዶቹ ግባቸውን አሳክተው የወጡት የሆነ ጎል ነበራቸው፣ የሆነ መስራት የሚፈልጉት ነገር መሰብሰብ የሚፈልጉት ነበር። እሱን ከሰበሰቡ በኋላ መውጫ ምክንያት ስለሌላቸው አቡናን በቃ ሁሌ የመስዋዕት በግ ነው። እንደውም ይህንን ቪዲዮ ቆርጠ ብታሰማኝ በአንተ ቻናል ደስ ይለኛል። እንደውም ሌላም ሰዎች ሰፖርት ካደረጉኝ ልታግዙኝ የምትፈልጉ ሰዎች በውስጥ መታችሁ እንድታናግሩኝ እፈልጋለሁ። በጣም ጠንካራ ስራ ለመስራት መሬት ላይ እንቅስቃሴ ጀምሬያለሁ። እገዛችሁ ያስፈልገኛል። ያ ጎፈንድም የሚከፍትልኝ ሰው ስለሌለ ምንም ላድርግ አልችልም። ስለዚህ ቃላት ሁሉ ተለዋውጠን አናውቅም፣ ፍጹም ነው ማላቅ። ስለዚህ ወንድሞቼን አባሩን ያልቆይም አለ። የማይቆየው ግን ይችን ማክሱን እንትን ለማለት ነው። ምንድነው ድራማው? ዳጊ ባለፈው ንስሐ ምናምን ብሎ ገብቷል፣ ትዝ የሚላችሁ ከሆነ ያንን ካደረገ በኋላ የሚናገርበት ነገር ተደፍኗል። በዚህ ጋር ተደፍኖበታል፣ በዚህ ጋር ተዘግቶበታል። ዳጊ ስለ አቡነ ማውራት አይችልም ንስሐ ምናምን ካለ በኋላ። ስለዚህ ለዳጊ የማርያም መንገድ ያስፈልገዋል የግድ። ድሮ ልጅ እያለን አባራዎች ስንጫወት ትዝ የሚላችሁ ከሆነ ልትያዙ ስትሉ የማርያም መንገድ ስጡኝ ብላችሁ እንትን ትላላችሁ፣ ታመልጣላችሁ የማርያም መንገድ። እና ዳጊ ቀጥሎ ከዚህ በፊት ስለኛ እየወጣ እንዲያወራ 24 ሰዓት እንዲያወራ ትኩረታችንን የዳጊ ሀሳብ ላይ እንድናደርግ ሀሰተኞችን መቃወም ትተን ዳጊን በመስማት ዳጊን የሚሰጠንን ርዕስ እየተቀበልን ራሳችንን ዲፌንድ እንድናደርግ ተፈልጓል። ስለዚህ የግድ ኤርሚና ዳጊ ስለሚናበቡ አንድ ላይ እንደሚሰሩ ኦፊሻሊ ተገልጠዋል እኮ። ዳጊ አንተ ብቻ እውነትን ይዘህ የቆምከው ደግሞ ዝም በል ትሉታላችሁ። ዳጊ ለእውነት ስለቆመ ዳጊ ዝም ማለት የለበትም ዝም ልታስብሉት የመጣችሁ ምናምን ሲባል አልሰማችሁ? እኔ አውቃለሁ። የሆነ ጊዜ ላይ እኔ ላይቭ በገባው ቁጥር እኔ ላይቭ ስገባ ኤርሚያስ ላይቭ ይገባል። እኔ በገባው በአምስት ደቂቃ ይገባል። ለምን ሰዎች እኔን እንዳይሰሙኝ እሱ ጋር ሰብሰብ እንዲሉ ነው የሚገባው። ቅዱስ ዱባይ ነው ያለው፣ ለስራ ዱባይ ሄዷል። እኔ ከሸኙት ሰዎች መካከል አንዱ ነኝ። ቅዱስን አላባረርኩትም። ካባረርኩም ደግሞ ሻንጣውን ይዤ ነው የሸኘሁት እንጂ ወንድም ቅዱስን እኔ አይደለም የገፋሁት። ዝም ብሎ ነው የተለጠፉብኝ በጣም ብዙ ስሞች እና ካለ ቅዱሴ እስቲ ግባ ካለ ላክልኝ እስቲ። አባረርከው እየተባልኩ ነው። ካለ ከዚህ እየሰማኝ ከሆነ ግባ ላክልኝ አንድ ቁጥር እና በጣም ተናቦ ነው የሚሰሩት። እና እኔ ላይቭ ስከፍት ኤርሚያስ ላይቭ ይገባል። ምክንያቱም ሰዎች እንዳያደምጡኝ ስለሚፈለግ፣ ለምን ሐሰተኞችን ስለምገልጥ። ከዛስ ኤርሚያስ እና ዳጊ ግን በጣም በመናበብ ነው የሚሰሩት። ልንገራችሁ ዳጊ አምስት ሰዓት ሙሉ ስለ እኔ በሚያወራበት የላይቭ ሰዓት ላይ ኤርሚያስ ላይቭ አይገባም።
ተናቦ ነው የሚሰሩት። ምክንያቱም ኤርሚያስ ከገባ ከዳጊ ቤት ወደ ኤርሚያስ ሰዎች ስለሚፈልሱ የእሱ የዳጊ ሀሳብ በደንብ መደመጥ ስላለበት እየተናበቡ ነው የሚገቡት። ስለዚህ ዳጊ በይቅርታ እንትኑ ተዘግቷል። በዚህም በኩል የሚያወራበት በዛም በኩል የሚያወራበት ነገር ተዘግቷል። ንስሐ እንግባ ምናምን ካለ በኋላ ምን ያወራ? ስለዚህ ዳጊ የግድ ደግሞ እንዲያወራ፣ ዳጊ የግድ ደግሞ አቡናን እንዲከሰው፣ ዳጊ የግድ ደግሞ ወንድሞችን እንዲያጠለጥል የማርያም መንገድ ሊያገኝ የሚችለው ኤርሚያስ ለቅቄ እወጣለሁ ምናምን ብሎ ከቀወጠውና ነገሩን በጥብጦት ለሁለትም ቀን ይሁን ለሶስትም ቀን ከወጣ ነው። ኤርሚያስ ሲወጣ እንዴት ወንድማችን የወንጌል አርበኛው የወንጌል ጀግናው የወንጌል እንትኑ፣ በነገር ላይ አርበኛ የተሰዋ ነው የምናውቀው፣ ወይ የማረከ ወይ የሞተ አርበኛ ነው እንጂ የምናውቀው ለናቡና መድረክ ጥሎ የሚሄድ አርበኛ የለም። አርበኛ እንዴት አርበኛ ይሰዋል እንጂ እንዴት ጥሎ ይሄዳል? እኛ የምናውቃቸው ኢትዮጵያውያን አርበኞች አገራቸውን ለማስጣል ወይ አካላቸው የጎደለ ወይ የሞቱ ወይ የሆነ እሳት ራት የሆኑ ወይ ታንክ የማረኩ የሆኑ ነገር የሆኑ ናቸው እንጂ እንዴት አርበኛ የወንጌል አርበኛ ለአቡና እንዴት ጥለት ሄዳለ? አቡና እንግዲህ በእናንተ ቋንቋ እኮ ፋሽስት እኮ ነው። እንዴት ለፋሽስት አቡና ጥለት ሄድለታለ? መድረክህ አይሆንም እኮ አርበኛ አይደለ እንዴ? አርበኛ ይተናነቃል እንጂ አርበኛ እስከ መጨረሻ ድረስ እንደዚህ ይተናነቃል እንጂ እንዴት መድረኩን ጥሎ ይሄዳል? ስለዚህ አርበኛ ምናምን ኤርሚያስ ተነካ ምናምን ይልና እነዚህ ልጆች ስንት ሰው አጠፉ፣ እነዚህ ልጆች ስንት ሰው ገደሉ፣ እነዚህ ልጆች ስንት ሰው አኮላሹ፣ ስንት ሰው በአጭር አስቀሩ። ከዛ ስራው ጀመረ ማለት ነው። በንስሐ ዘግቶት የነበረውን ስራ ዳግም ኤርሚያስ ሄዳለሁ ሲል አቀጣጥሎ ጀመረ። ሴት አቡን ልንገራችሁ፣ ኤርሚያስ እወጣለሁ አለ ከወጣ ከሁለት ደቂቃ በፊት የተጻፈ ጽሁፍ ፖስት አደረገ። ማን? ዳጊ ፌስቡኩ ላይ ምን ብሎ ፖስት አደረገ? ኤርሚያስ በአጭር ደቂቃ ውስጥ እኔ ላይቭ ላይ መልስ ይሰጣል ብሎ ፖስት አደረገ። ምን ይላል? መልስ ይሰጣል። ከቲክቶክ ከወጣህ በኋላ በስልክ እንዴት ቲክቶክ ላይ ሀሳብ ትሰጣለህ? ከቲክቶክ እኮ ወጥተህ የለ እንዴ? እንዴት መልስ ትሰጣለህ? ላንብብላችሁ። ቆይ የተጻፈውን ጽሁፍ የሚያስቅ ጽሁፍ ነው የተጻፈው። ምን ይላል? ኤርሚያስ የቲክቶክ አካውንቱን ከደቂቃዎች በፊት ሙሉ ለሙሉ ሰርዞ ዲሌት አድርጎ ዲሌት ነው ያደረግከው አይደል? ነገና ከነገ ወዲያ በዚህ በስልሳ ምናምን አራቱ ሺው እንትን አካውንት ከመጣክ ምን ያህል ውሸታም እንደሆንክ ነው የምናውቀው። ተገዝቼ ሽማግሌዎች ጨቅጭቀውኝ ለወንጌል ታስፈልጋለህ ተብዬ ብለክ ተመልሰ በዛው አካውንት ከመጣ ዲሌት አድርገ በወጣው አካውንት ከመጣ ዲሌት የተደረገ አካውንት ከእንደገና በህይወት ይዘራሉ ብለን እንጠያየቃለን። ወጥቷል። የወንጌል ጠላቶች እንኳን ደስ አላችሁ። ያው የወንጌል ጠላቶች እና አቡና መሆናቸውን የወንጌል ጠላቶች እንኳን ደስ አላችሁ። ከሰላሳ ደቂቃ በኋላ ስልክ ደውዬለት የመጨረሻ ስንብትና ብራዘር እንትናም እንደዚህ አልተሰናበተም፣ ሙሉ ቀን መለሰ። ሞቶ እንደ ሞተ ሰው እንደ ከቲክቶክ ላይ ወጣ አልወጣ ቢግ ዲል አይደለም። በነገራችን ላይ ቢግ ዲል አይደለም። ወጣ አልወጣ ማን አቡና ወጣ አልወጣ ብራዘር ይቀጥላል። ወንጌል ልጁ ኢየሱስ ክርስቶስ ነው። ማንንም ብድግ አድርጎ አሳዳጁን ማንንም ብድግ አድርጎ መቀጠል ይችላል። ከሰላሳ ደቂቃ በኋላ ስልክ ደውዬለት የመጨረሻውን ስንብትና መልእክት እንዲያደርግ እኔ ቤት ቲክቶክ ላይ በስልክ ድምፁን እንዲያሰማ አናግረዋለሁ። ይህ ማስታወቂያ ሼር እያደረጉ እና የመጨረሻውን ስንብት አብረን እየሞቱ ነው የሚመስለው። አንተ እየሞቱ ወደ ጌታ ሄደ ሄደ ወደ አምላኩ ሄደ እግዚአብሔርናሁ ዓለምን የካደ ሄደ። የመጨረሻው ስንብት ሄደ ወደ አምላኩ ሄደ እግዚአብሔርናሁ ወደ ጌታ የተሰበሰቡ ነው የሚመስለው የመጨረሻውን ስንብት። አረ እባክህ
በዩቲዩብ ላይ እኮ መጣለሁ አለ። ዩቲዩብ እና እኮ ይኸው ዩቲዩቡንም እኮ እንትኑን የምንጠቀመው እዚቹ ስልክ ላይ እኮ ነው። የምንድን ነው አንተ ገጽ እኮ ነው የቀየረው። አሁን እኔ ለምሳሌ አሁን እኔ መጽሐፍ ቅዱስ እያነበብኩ ነው እና መጽሐፍ ቅዱስ እያነበብኩ ነው እና ምዕራፍ ስድስት ላይ ነኝ ያለሁት ሐዋርያ ስራ ምዕራፍ ስድስት ላይ እና ምዕራፍ ስድስትን ጨርሼ ወደ ምዕራፍ ሰባት ስገባ ምዕራፍ ስድስትን እየቀበርኩት እኮ አይደለም፣ አንብቤው እየተሻገርኩት ነው። እና ልክ እንደ መጽሐፍ ገጽ ነው እኮ በቃ ተሻግረ ከሄድከው ምን ቲክቶክ ከሚባል ገጽ እኔ አሁን ቲክቶኬና ዩቲዩብ አጠገብ ላጠገብ ናቸው ያሉት አፕሊኬሽኖቹ። ከዚች አፕሊኬሽን ወደዚች አፕሊኬሽን እኮ ነው የተሸጋገርከው። ያው ያው ዩቲዩብና ቲክቶኩ ዩቲዩቡ ገጽ እኮ ነው የቀየርከው። እንደዚህ በጣም በቃ እንትን ያደረጋችሁ አስመሰላችሁት። እና ሴታፑን ልነግራችሁ ነው። ምንድን ነው ሴታፑ? በንስሐ ዳጊ የዘጋው ምዕራፍ ነበረ፣ ማውራት አይችልም በዛ ጉዳይ ላይ። ስለዚህ የግድ ምን ይደረጋል? ዳጊ መልሶ እንዲጠዘጥዘን መልሶ እያለ አንድ የቀዳቸው ጥቂት ቪዲዮዎች አሉ። እነሱን ደጋግሞ እስቲ መልስ ስጡ፣ ይኸው በማስረጃ ይኸው በማስረጃ እያለ ነገና ከነገ ወዲያ እንዲጠዘጥዘን ማን አብሮ እየተናበበ ከኋላ የሚጫወተው ኤርሚያስ አብሮ ተጫዋች ስለሆነ ከኋላ እየተናበቡ ስለሆኑ የሚጫወቱት ዳጊ መናገሩ እንዲቀጥል ኤርሚያስ እዛስ። ከዛ ያው እንደተባለው ዳጊ ገባ እንዴ። ከሰላሳ ደቂቃ በፊት ቲክቶኩን ዘግተህ እኮ ወጥተካል። በስልክ ደውለክ በዛ ቲክቶክ በኩል መልእክት ማስተላለፍ አያስፈልግም። የዘጋ ሰው ዘጋ እኮ ነው፣ ከዘጋ ዘጋ ነው እና እንኳን ደስ ያላችሁ ተናባችኋል። አንድ ቀን ዳጊን ስትገጽጸው ሰምተን አናውቅ። ያልገሰጽከው ስህተት ስለሌለበት አይደለም። ስታደንቀው ግን ሰምተናል ሰምተናል። ይሄ የወንጌል ጠላት ወደ መሆን ማደጋችሁን የሚያሳይ ነው። ነገና ከነገ ወዲያ ተመልሰክ እንደምትመጣ አውቃለሁ። እዚሁ ቲክቶክ ጋ ቲክቶክ፣ ምክንያቱም ከአንተ በላይ ጊፍት የሚያሳስበው ሰው አይቻላቅም። እዚህ ሚዲያ ላይ ጊፍት እንደ ኤርሚያስ የሚያሳስበው ሰው አይቻላቅም። ጌታ ኢየሱስ በሚያውቅ ጊፍት እንደዚህ የሚያሳስበው ሰው አይቻላቅም። ሲጀመር አብዛኛው ጴንጤ ቁጭ ብሎ የሚያይክም ጴንጤ እኔ ዓለማውያን ይገርሙኛል። የሚጮቱት ልጆች ጋር እንዲህ እየጠቀጠቁ እንዲያሸንፉ እየጠቀጠቁ አውሮፓና አሜሪካ ያሉ የማያምኑ ሰዎች አንበሳውን ቲክቶክ እንትኑን ምናምን ድብልቅልቅ ያለውን ጊፍት እየሰጡ ምናምን በሶስት መቶ በአራት መቶ ሺህ ምናምን እየተሸናነፉ ምናምን ከዛ ቁጭ ብሎ ያለ ቤት ውስጥ ምንም የሌለው የእነዚህ ልጆች ጨዋታ ብቻ ደስ የሚለው የሆነ ምስኪን ልጅ አይደብረውም ታውቃለህ? እነሱ ለሚያገኙት ጊፍት ጴንጤ ቤት ምና ጊፍት ለቃቃሚ ምናምን ጊፍት አትስጧቸው፣ ጉንጡን ጊንጡንና ጉርጡን ሰብስቡ ምናምን። በቃ እዚች አካባቢ ነው ሰውን ለማሸማቀቅ የሚሞክሩት ብራዘር። ጊንጡና ጉርጡን ስጡት እስቲ ለአቡና። ጊንጡና ጉርጡን ካልሰጣችሁ አቡናም ቲክቶኩን ጥሎላችሁ ይሄዳል። ምክንያቱም ጊንጡና ጉርጡን ፈልጎ ስለሆነ ያለው ማለት እና ጋሻው ጊንጡን ጉርጥ አላቅም። ያሁኑ የሰጠኝ አወት የሰጠኝ ጊንጡን ጉርጥ አላቅም። እሱ ጊንጥና ጉርጡን የሚለዩት የጸጋ ስጦታ ያላቸው ዲቨርሚ ነው ምንድን ነው ስፒሪት ያላቸው እነሱ ናቸው። እና የወንጌል አርበኛ ማንም ቢሰድበው የሚቀጥል ነው። ኤደን እያመሰግናለሁ። 23 ባለጸጋውን ኩኩ በቃ ነገ እንትን ዱባይ ሄጄ አይወድማ ሲከናወንልኝ አይወድማ የኔን ጉዳይ ማን ቀራጭ ስለሌለኝ አይወድማ ሲከናወንልኝ አይወድማ የኔን ጉዳይ ያሳያችሁን ክርስትና ፓስታ እየበላችሁ የአሜሪካ ትልቅዬ ጠረጴዛ ላይ የሚያምር ምግቦችን ሰብስባችሁ አይወድማ ሲከናወንልኝ ብላችሁ ለእናንተ ክንውን ማለት ጠረጴዛ ላይ ያለውን ምግብ አሜሪካ ሄዶ መሆኑን ስላሳያችሁን እኛም ዱባይ ትኬት ካገኘን ፓስፖርት የለንም እንጂ ትኬት ካገኘን ሄደን አይወድማ ሲከናወንልን የሚል እንሰራለን።
ምንድነው መተለን ካላችሁኝ የተሰራው የንባብ ጨዋታ ነው። ተናበው ነው የሰሩት። እኔ ለማሸማቀቅ ዝም ለማስባል ወጠረው ይዘውኝ ባለፈው አላያችሁም? ገንዘብ አለው። ገንዘቡን በልቷል። ያዳራሹን ገንዘብ በልቷል። ከዛ ሪፖርት ሲያደርጉ 19200 ብር አካውንት ክለ ያለው 19200 ብር ማርል አካውንት ክለ ያለው። ከዛስ እዛው ላይ ደግሞ ቁጭ ብለው የአገልግሎት ገንዘብን በልቶ ዘርፎ ማስረጃ ቢሉን አንጣ፣ የታለ ፍራሹ? የታለ ትራሱ? የታለ ድስቱ? የታለ እንትን ወንበሩ? የታለ ጣሳው? የታለ እንትኑ? ከዛስ በአካውንት ላይ ያለው ገንዘብ 19300 አይደል? ምንም ሳልናገር ምንም ሳላወራ ራሳችሁን ትገልጣላችሁ። ምንም ሳላወራ ራሳችሁን ታሳያላችሁ። ምንም ሳላወራ እርስ በርስ የሚጋጭ ሀሳብ ትሰጣላችሁ። ለምንድን ነው እንደዛ የሆነው ስትሉ የቆምኩለት እውነት ጌታ ኢየሱስ ምስክሬ ነው፣ አያሳፍረኝም። የያዝኩት አለቱን ነው፣ የያዝኩት ኢየሱስን ነው፣ የያዝኩት መታመኛ ነው። ማንንም ተማምኜ አይደለም። ውጭ ያሉ ሰዎችን ብድራት አድርጌ አይደለም። አሪፍ አሪፍ አውሮፓና አሜሪካ ያሉ ጓደኞች ሰብስቤ አይደለም። ነገና ከነገ ወዲያ ቤተሰቤ ላይ ምን እንደሚመጣ አላቅም፣ ግን የታመንኩበት አለት አለ። አለት አለ፣ በሱ የሚያምን አያፍርም ተብሎ የተጻፈበት አለት አለ። እርግጠኛ ነኝ ነገና ከነገ ወዲያ የቤት ኪራይ ይኑረኝ አይኑረኝ አላቅም፣ ግን አንድ መተማመኛ አለኝ፣ እግዚአብሔር የሚባል አለት ዋስትና አለኝ። ምንም ተማምኜ የመንግስት ባለስልጣን ጓደኞች የሆነው የሚጠብቀኝ ሰው ነው። በጣም ደህና ቤተሰብ ኖሮኝ አይደለም በኮንፊደንስ የምንቀሳቀሰው፣ ያመንኩትን አውቀዋለሁ። አላፍርበት ጌታን ስለምወደው። ከዛ ከጨለማ ስለታደገኝ፣ ከዛ ከሲኦል ስለጠራኝ፣ ከዛ ከአመድ ስላነሳኝ፣ ከሞት ሰፈር በፉጨት የፍቅር ፉጨቱን ስለሰማው፣ ሁሉም ንቀው ተጸይፈውኝ፣ አንዳንዶች ታሪኬን ሁሉ ሲያወሩ እዛ ጫት ክስት ተደብቀ ብለው አሁን እንኳን ሲጠሩት የሚንቁት የህይወት ማጥ ውስጥ ቁጭ ብዬ በፍቅር አይኑ የጠራኝ የሚያባብል ድምፁን ያሰማኝ ደረት ውስጥ አስቀምጡ ማንም ያላሳየኝን የወንድምነት የአምላክነት የታላቅ ወንድምነት የጌትነት ትከሻ ውስጥ አስገብቶ አቅፎ ያባበለኝ ወደ ቤቴ የጠራኝ ወደ ቤቴ ጌታን የተቀበልኩ የሚመስላችሁ ዮናታን ውስጥ ዮናት አይደለም፣ ዮናታን ጋር አይደለም። ጌታን የተቀበልኩት በ12 ዓመቴ ነው። ኢየሱስን ማቅ ከጌታ ጋር የተዋወቅኩት አደረግ መዝሙር አለ እቅፍ ድግፍ እቅፍ በምክሩ ድግፍ እቅፍ እቅፍ ራሴን ሁሉ ፈራዋለሁ። አንዳንድ ጊዜ ልክ አሁን እናንተ የሚሰማችኋለ፣ በተለይ ደግሞ ምደብራችሁ ሰዎች ስታዩ አሬ ልጅ መቼ ነው እንደ ጉንዳን ሰው እያነቀ አንተ እነ ዩጩፋ ቢሞቱ ዮናታን አክሊሉ ቢሞቱት ገላኋል ብዬ የምጠረጠረው አንተን ነው ተብዬ የምጠረጠር ግለሰብ ራሴን ራሱ በጥሩ ማላም ነው ግለሰብ። ኢየሱስ ወደደ የምላድርግ፣ ኢየሱስ አፈቀር የምላድርግ፣ እዚህ ትከሻ ውስጥ ያገኘሁትን ትኩስ ፍቅር ላይ እዚህ ትከሻ ስር ያገኘሁት እውነተኛ ፍቅር ላይ ሐሰተኛ ነቢያቶችና አስተማሪዎች ሲዋሹበት ስሰማ አልችልም። እንዴት እችላለሁ? ከዛ ሞት የጠራኝ ፍቅር ላይ እየተዋሸ ስሰማ እንዴት እችላለሁ? ከዛ ከሞት መንደር በህይወት መዓዛው ህይወትን የለገሰኝ የኢየሱስ ፍቅር ላይ ሐሰት ትንቢት ሲነገርበት እየሰማው እንዴት እችላለሁ? አልችልም። ለምንድነው ሐሰተኛ የምትቃወሙ ካልቻ ኢየሱስ ላይ ፍቅሬ ላይ ስለዋሹ ፍቅሬ ላይ ስላመነዘሩ በስሙ እየነገዱ ስለሆነ አልችልም። ስለዚህ በተንኮል ገንዘብ ሰርቀሃል ብለህ መተህ ልታሸማቅቀኝ ዝም ልታስብለኝ ስትል ሰድበኝ ስታበቃ ሌባ የሚሉ ኮመንቶች ወደ ላይ ያለፉ እኔ ሐሰተኛ ነው ከሌ ስል ነው የምሰማኝ።
ሌባ ያልከኝ እኮ ምንም ችግር የለብኝም። ቀደም ገና እንደገባው ሌባ ሌባ የሚሉ ኮመንቶች አቤት አልኩኝ። አቤት ሌባ ነኝ ልክ ናችሁ እናንተ ካላችሁ ምን ችግር አለ? ሌባ ነኝ እንስማማ። ዋናው እኮ መስማማታችን በስምምነት አይደል? ሰውን ፖሊስም የምናደርገው አሰልጠነው ምን ብለው ከዛ በኋላ ዋናው የኮማንደሩ መጥቶ በልዩ በዓል ፖሊስ ይደረጋሉ። ከዛ ልብስ ለብሰው ተስማምተን ፖሊስ እናደርጋለን። ተስማምተን ደግሞ ሌባ ማድረግ እንችላለን። እኛ የማህበር አስተሳሰብ ያለን ፍጡሮች አይደለን? ችግር የለውም። ስለዚህ ምንድን ነው የምትቀባጠረው ካላችሁ፣ ሌባ ብላችሁ ከተስማማችሁ ችግር የለውም። ቤታችሁ መጥቼ ግን አልሰርቃችሁ ሄደን ደገማ ጋቤ ልትቀርሳ ይህን አጋዘን ድምፅ ይህን ቸርች የሚበትን ድምፅማ ደግሜ አልዘምርበትም። ቅድምም ስሜት የሆኝ ነበር እና ምንድን ነው ዋናው አጀንዳ? ሄዳለሁ ብሎ ከዛ ተለምኜ መጣው ልንባል ነው። ነገ በአውሮፓና በአሜሪካ እንደውም በባህር ደሴቶች ላይ ያሉ ኢትዮጵያና ኤርትራውያን ብዙ ሺህ ደብዳቤ በሜሴንጀር እና በቴሌግራም ልከውልኛል። ኤርሚያስ አንተ ስትጠፋ ከህይወት መዝገብ ላይ የተሰረዝን ይመስለናል። አንተ ስትጠፋ ፀሐይ ሰማይ ላይ መውጣት ያቆመች ይመስለናል። አንተ ስትጠፋ ምድር ከግራችን ስር ድንገት የተወሰደች አየር ላይ የተንሳፈፍን ይመስለናል። ያለ አንተ እኮ አይሞቅም ቤቱ፣ ያለ አንተ እኮ አይበራም መብራቱ፣ ያለ አንተ እኮ አይደራም ጨዋታው፣ ያለ አንተ እኮ እኛም ሰው አይደለን አሉኝ። በዛ ላይ ደግሞ የማከብራቸውና መወዳቸው በአገልግሎቴ የቀደሙኝ አንጋፋ አገልጋዮች ደውለው ገሰጹኝ ምክር ስለምሰማ። በዛ ላይ የምታውቋቸውን መጋቢ ጻድቁ ደውለው አይሆንም ኤርሚያስ ተመለስ አሉ። የአባቶችን ምክር ስለምሰማ ተመለስኩኝ። ከዛስ እሱ ይመለሳል። የማርያም መንገድ ያገኘው ዘማሪ ዳግማዊ ጥላሁን መሳደቡን ይቀጥላል። ቢሪሪም ፓራን መረጃ ቪዲዮ አለኝ። ድድሽ ልክፈትላችሁ ቪዲዮ ድድድድሽ እስቲ ልክፈትላችሁ ቪዲዮ ድድድድሽ ጆ ነቢይ ያለክ ማን ነው? አቡና ወንጌል ስርጭት ማን ነው የላከ? አቡና ማን ነው ወንጌላዊ ያደረገ? የትኛው ቸርች ነው የላከ? ሙሉ ወንጌል ነው ወይ የላከ? እንትን ነው ወይ የላከ? ድድድድሽ አይወድማ ሲከናወንልኝ፣ አይወድማ የኔ ጉዳይ። እና ምንድን ነው የምትለኝ? እስቲ እኝኝ በሉና ጻፉ እስቲ ኮመንት ላይ። እኝኝ ነኝ እኔ። እኝኝ ብላችሁ ጻፉ እስቲ ኮመንት ላይ። እኝኝኝኝ በሉ እስቲ። አማኑኤል ማውራት ፈልጋል ይመስለኛል። አዎ ለሁላችሁም ሰላም ይብዛላችሁ። አሜን። ሰላም ይትረፍረፍ። ኖርማሊ እኔ ቲክቶክ ብዙም ተጠቃሚ አይደለሁም፣ ግን አልፎ አልፎ አንተንም ያ ኤርሚያስ የምትሉትንም አልፎ አልፎ አያቸዋለሁ። ኖርማሊ ሁለታችሁንም አንድ ቀን አንተን እዛ መልካም ወጣት ሄደ ስትመሰክር ምናምን ነው ያየሁ የመጀመሪያ ጊዜ። ከዛ በኋላ ቲክቶክ ላይ ያገኘሁ እኔ ብዙም አልጠቀምም። ያው ግን ማለት የፈለግኩትን ነገር ልበልና ልውጣ። እሺ በል እናውጣ። አንተ ማነ? መጀመሪያ አንተ ማነ? የፈለግከውን በል። እሺ አንተ ማነ? ይህን ትመልስልኛለህ። ሁለተኛ ደግሞ እውነት አንተ ወንጌል ሰባኪ ነው ወይ? ሁለታችሁ ማለት ነው፣ አንተም ኤርሚያስም በእውነት ማለት ለእግዚአብሔር ተቆርቁራችሁ ነው? ለቤተ ክርስቲያኑ ለወንጌል ተቆርቋሪ ሆናችሁ ነው ወይስ ምንድን ነው? እዚህ ላይ እንደዚህ የግል ጸብያር በእናንተ መሀል የፈጠረው ነገር እውነት ለወንጌል ነው? ምክንያቱም አሁን እኛ መጽሐፍ ቅዱስን ስናነብ የምናውቀው ጳውሎስም ሲናገር
እነ ፈሪሳውያንን ሲቃወማቸው አይናቸው ላይ ነው የሚናገረው፣ እንዲህ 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 ብሎ ማለት ነው። ኢየሱስ ክርስቶስም እነ ፈሪሳውያንን ሰዱቃውያንን ሲቃወም እናንተ ፈሪሳውያን ብሎ ነው የሚናገረው። ቀጥታ ከነሱ ጋር ነው ኮሚኒኬት የሚያደርገው ማለት ነው። ከዛም አልፎ ደግሞ ኢየሱስ ክርስቶስ ተመልሶ ለነዛ ለፈሪሳውያን፣ ለእኛ ዕብራውያን ለሚባሉ ለሁሉም ህብረተሰብ ራሱን አሳልፎ ሰጥቶ ተሰዋ፣ ተሰቀለ እና ሲቃወሙት የነበሩትን ራሱ ወደዳቸው፣ ፍቅሩን ገለጠላቸው መልሶ ለራሱ ማለት ነው። አሁን እኛ እኔ ማለት ብዙም አልጠቀምም፣ ስጠቀም ግን እንደዚሁ ስትከራከሩ ነው የማያችሁ ማስተማር የምትፈልጉትን። አሁን እኮ ኢየሱስ ክርስቶስ አላማው የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ ለሰው ማሳወቅ እንጂ የራሱን አምላክነት ራሱ ብዙ ቦታ አልተናገረም። እኔ አባቴ ስለላከኝ የአባቴን ሚሽን ነው ለመፈጸም የመጣሁት ለመስራት የመጣሁት ይላል። እነ ጳውሎስንም ስናይ እነ ጴጥሮስንም ስናይ እናንተ እንደዚህ ያደረጋችሁት የተፋችሁበት የሰቀላችሁትን ኢየሱስ እኛ ደግሞ እሱን እንሰብከዋለን ነው እንጂ ያሉት፣ ስለ ማንም ሰው አያነሱም። አሁን እኔ ልላችሁ የምፈልገው ነገር ማለት ብዙም ከእናንተ ባላውቅም ካነበብኩት ነገር የተረዳሁት ነገር ቢኖር ለምንድን ነው መጽሐፍ ቅዱስን ብቻ ኢየሱስን ብቻ የማታስተምሩት? አሁን ስለ እዩ ጩፋም ይሁን ስለ ዮናታን፣ ስለ ኤርሚያስም ይሁን ስለ አቡና፣ ስለ የጌሌ ስለ የጌሌ ምን አመጣው እዚህ ላይ? አሁን አንተ ጥሪክ የጸጋክ ኢየሱስ ክርስቶስን ለመስበክ ከሆነ ዝም ብለህ እሱን ለምን አትሰብክም? ኢየሱስ ክርስቶስ ራሱ ምን አለ መሰለ፣ አንተም ታነባለህ ማለት እስራኤልንም ከግብፅ ሲያወጣም ደግሞ መጥቶ አዲስ ኪዳን ውስጥም ምርጫ ነው የሰጠው ለሁሉም። ኢየሱስ ክርስቶስ እኮ በግድ እኔን ካላመንከኝ እግዚአብሔርም የግድ በኢየሱስ ካላመንክ ብሎ ማንንም አልገደለም አይገለም። ለሁሉም ሰው ጊዜው ሲመጣ ሁሉም ሰው የዘራውን ያጭዳል። ለምንድን ነው አይደለም ማስተማር ያለባችሁ ነገር እኮ መጽሐፍ ቅዱስ ብቻ እንጂ ስለ ኢየሱስ ብቻ እንጂ ስለ ማንም ሰው መጽሐፍ ቅዱስ ስለ ሐሰተኞችና ስለ ሐሰተኞች ባህሪ ይናገር ባህሪያቸውን ይናገራል፣ ግን የማንንም ስም አያነሳም። እና ሄርሜኔዎስ ሄርሜኔዎስ የሐሰተኛ ስም አይደል ጳውሎስ የተናገራቸው? አሁን እኮ የእናንተ እኮ የግል ጸብ ነው፣ የግል ጸብ ላይ ናችሁ። እኔ እነሱ አይደሉም እኮ እነሱ ናቸው ሀሳብ የሰጡት ስላልሰማክ ነው። እነሱ ናቸው ሀሳብ የሚሰጡት የሚናገሩት። አሁን እኮ አሁን እኔ የእውነት አንተ ማለት ነው የእውነት ያልክ ሁለት ደቂቃ ክን ጨርሰካ እንደ ሀሳብ እንትን ልበል ብዬ ጳውሎስ ስም ጠቅሶ ሐሰተኞችን ተቃውሟል መጽሐፍ ቅዱስ ላይ። በተለይ ደግሞ አዲስ ኪዳን መጽሐፍት የስህተት ትምህርትንና ልምምድን ለመመከት የተጻፉ የመጽሐፍ ቅዱስ ሀሳቦች ናቸው ያሉት። ለምሳሌ አንደኛ ዮሐንስ መልእክት፣ ሁለተኛ ዮሐንስ መልእክት፣ ሶስተኛ ዮሐንስ መልእክት እነዚህን ትምህርቶችንና ልምምዶችን ለመቃወም ነው የመጡት። አዲስ ወደ ክርስቶስ ቤተክርስቲያን የገቡ ትምህርቶችን የገላትያን መጽሐፍ አዲስ ትምህርቶችን ወደ ቤተክርስቲያን የገቡ በክርስቶስ የጸጋና በክርስቶስ ያለቀ ስራ ላይ ተጨማሪ ለመዳን የሚያስፈልጉ ነገሮች ብለው ሐሰተኞች ያስገቡትን ትምህርት ለመቃወም ነው የተጻፉት። ዮሐንስ ራእይ መጽሐፍ ላይ ኢየሱስ ለቤተ ክርስቲያን መላእክቶች የሚናገራቸው ነገር አለ። ለምሳሌ ሐሰተኛ ነቢያትን ችላ ብለሃል ብሎ የሚወቅሳቸው አብያተ ክርስቲያናቶች አሉ። ስለዚህ መጽሐፍ ቅዱስ ስለ ኢየሱስ የሚያወራ ነው፣ ግን ራሱ ኢየሱስ ኢየሱስ ነኝ ብሎ የሚመጡ በስሙ ደግሞ የሚነግዱ ሐሰተኞች እንዳሉ ነግሮናል። ስለዚህ በስሙ የሚነግዱትን ሐሰተኞች በቤተ ክርስቲያን እንድንከላከል መጽሐፍ ቅዱስ ግዴታ ያዘናል። ሐዋርያ ሥራ ምዕራፍ 20 ቁጥር 28 ላይ እኔ ሄዳለሁ፣ ነገር ግን እኔ ከሄድኩ በኋላ ሐሰተኞች ተኩሎች ይመጣሉ፣ ለራሳችሁና ለመንጋው ተጠንቀቁ ብሎ ሐዋርያው ጳውሎስ ለቤተ ክርስቲያን ማስጠንቀቂያ ሲናገር መጽሐፍ
መጽሐፍ ቅዱስ ላይ ተሰማለክ። እዚህ ጉዳዩ የኔ ያቡናኝኝ ማለት ሳይሆን መጽሐፍ ቅዱስ አይ ተእዛዝ ስለሆነ ነው ያደረኩት ያለው። መሐል ላይ ግን ይሄንን እንዳላደርክ ሐሰተኞችን ስቃወም ኦፊሱ ተመታ የሚሉ ወንድሞች ከጎናን ሁሉንም ነው የሚቃወሙ ይላሉ። ያልጠራውትን ስም ሁሉ እየጠቀሱ እከሌንም ሐሰተኛ ብሏል እከሌንም ሐሰተኛ ብሏል ብለው ያላልኳቸውን ሰዎች ሁሉ ሐሰተኛ ብሏል ብለው ጨፍልቀው ይከሱኛል ሰዎች። ስለዚህ ያንንም ደግሞ ዲፌንድ ማድረግ አለብኝ። ዛሬ ያለኝን ዑነት ለህዝቡ ያለኝን ፍቅር ለሚበላው ሰው ለሚሞተው ሰው ያለኝን ክብርና ፍቅር በሰው ዘንድ እንዳጣ ወዶአለው ሰውን ወድ አፈቅሮአለው ሰውን በጣም አሁን ሐሰተኞች አዳራሽ የሚሞሉት ሰዎች በጣም ነው ማዝነላቸው ምራራላቸው ምሳሳላቸው እየሳሳውላቸው ነው ምነግራቸው። በጩኸት ስናገር ጮክብዬ ስናገር ተቆጥቼ ስናገር ሐሰተኞቹ ነው ተቆጥቼ ተናገርኩት። ማን እንዲያመልጥ በሰራቸው ያለው ህዝብ እንዲያመልጥ ማለት ነው። ስለዚህ እርህራዬ ነው የጩኸቱ ምንጭ መንሰፍሰፍ ነው የጩኸቱ ምንጭ። ለነማን በተኩሎቹ የበግ ለምድ ባደረጉት ተኩሎች ለሚበሉት ሰዎች በመራራትና በመሳሳት እየጮኸኩ ያለሁት ጩኸቱ የርህራዬ ጩኸት ነው። ይሄንን ጩኸቴን ግን የጨካኝነት ጩኸት ሊያደርጉ ፕሮፓጋንዳ የሚሰሩ ሰዎች አሉ። ወንድሞች ያልኳቸው ማለት ጨካኝ ነው እንደዚህ ነው አቡና እንደዚህ ነው። ያቡናን ማንነት ካጠለሹ አቡና የሚናገረው ነገር ተቀባይነት ያጣልና ሐሰተኞቻቸው እድሜያቸው እንዲረዝም ማድረግ ፍላጎት አላቸው። ስለዚህ የግድ እኔን ፐርሰናሊ አታክ ያደርጉኛል። ብዙ ሰዎች እኔን ነው አታክ የሚያደርጉት፣ እኔን ነው የሚሰድቡት፣ እኔን ነው የሚያዋርዱት፣ እኔን ነው የሚነኩት። ስለዚህ ፐርሰናሊቲ ያጠለሹትን ፐርሰናሊቲ መከላከል አለብኝ። ሳይበዛ ራሴን ለመከላከል አይደለም ምኖረው፣ አንዳንዱን ጉዳይ ግን መከላከል አለብህ። ለምሳሌ ገንዘብ እንደ ዘረፍኩ ወንጌል ብዬ ይናገራሉ በአደባባይ። ነገ ወንጌል እንዳልሰራ ማለት ነው። ነገ አብራችሁኝ ቁሙ የማለት ድፍረት እንዳላገኝ። ነገ ወንጌል ሊሄድ ነው ርቀት የሚሄድበት ቦታ አለኝ ገንዘብ ያስፈልገኛል እንዳልል ዛሬ በቃ ነገሮች እንደውም በጣም ጎበዝ ስለሆንኩኝ ብዙ ነገር ላይ ዝም ነው የምለው። ተንቀልቅዬ ማስረጃ አልሰራም፣ እንትን መልስ አልሰጥም። ተንቀልቅዬ አሁን ባለፈው ከስንት ክስ በኋላ ዘማሪው ከከሰሰኝ በኋላ ቤተ ክርስቲያኖቹ የሰጡኝን የምስጋና ወረቀት እንኳን ያሳየሁት ሶፎንያስ ቤት ከገባው በኋላ እንጂ ንጹህነቴን ለማሳየት በጣም ስፍጨረጨር አትመለከተኝም። እንደውም አንዳንድ ስም ተለጥፎብኝ ነው የሚቀረው። ከኔ በላይ ነው የሚሳደቡት። እኔ ነኝ ግን ተሳዳቢ እዚህ ሚዲያ ላይ። ከኔ በላይ ይራገማሉ። እኔ ነኝ ግን ባለጌ እዚህ ሚዲያ ላይ የሚሰጠኝ ስም። ያንን ሁሉ ለማጥራት ግድ የለኝም። ምክንያቱም ምናልባት ከጋንጃም ከአሺሹም ከጠጁም ከጫቱም ከዱርይነቱም የጠራኝ ለክብሬ የምለው ነገር እንደሌለ ስለሚያቅም ሊሆን ይችላል። ጌታ ምን አውቃለሁ። ስለዚህ አሁን እነሱ እኔን የፈለጉትን ሲሉ እኔ እንደተዋረድኩ አይሰማኝም። ለዚህ ነው ፊቴ የማይቀየር። ሲቀጠቅጡኝ ቢሆኑ ውርደት እንደሆነ አይሰማኝም። ምክንያቱም እኔ ከውርደት ቦታ ነው የተጠራሁት፣ ከወደቀ ቦታ ነው ጌታዬም በምህረት ሳቤ። ስለዚህ የሆነ ሰው አፉን ስለከፈተብኝ የተዋረድኩ አልመስልም። እነሱ ክብሬ የሚሉት ነገር ስላለ ክብሬ የሚሉት ጉዳይ ስላላቸው የሆነ ነገር ስትናገራቸው አይችሉም። ልክ የአባታቸው ዛር እንደተገለጠበት የአባቱ ዛር እንደተገለጠበት አጋንንት እንዳለበት ሰው ሲንቀጠቀጡ ታያቸዋል። ክብራችን የሚሉት ነገር ስላለ እኔ ክብሬ ኢየሱስ ነው፣ ኢየሱስን ከነኩ ያንቀጠቀጠኝ። እኔ ክብሬ ኢየሱስ ነው፣ ኢየሱስ ላይ ከተዋሸ ያንቀጠቀጠኝ። ኢየሱስ ላይ ሐሰት ከተነገረ፣ መጽሐፍ ቅዱስ ላይ የውሸት ቃል ከተነገረ ያንቀጠቅጠኛል። እኔ ዲፌንድ ማድረገው ምንሟገተው ለገባኝ እውነትና ለጽድቅ ቃል ነው እንጂ ማንንም ለማስቀየምም እንትን ፐርሰናልም ለማድረግ አይደለም። አንዳንድ ጉዳይ ግን አማንዬ እንትን ማለት አለብህ፣ ማጥራት አለብህ፣ ማጥራት አለብህ። ለምሳሌ ቅዱስን አባረከዋል ተብያለሁ። ቅዱስ ግን ዱባይ ለስራ ሄዷል። እሱ መናገር ላይፈልግ ይችላል። እኔ ግን ግዴታ ተናገርኩበት። አሁን አላስፈቀድኩትም ይህን ስናገር። ለምን? ቅዱስን እኔ አይደለም ያባረርኩት፣ ለስራ ብሎ የሄደው ይኸው ኢዮሲ ጓደኛ ይስቃል። ለስራ ብሎ የሄደው መጨረሻ ላይ ያገኘሁት ኢዮሲ ተፈራ ከሚባል ወንድም ጋር ከቅዱሴ ጋር ተቀያይሜ አይደለም የተለያየሁት። ግን ቅዱስን አባርኸዋል አለ።
አጋቦስን አባረዋል አሉኝ። ክፉና ደግ ተናግረው ማላቀውን ሰው ፓስተር ዳይት የሚባለውን ሰውዬ እናንተን ሸሽቶ ነው ሄደዋል። አንድም ቀን ክፉና ደግ ተነጋግሮ አላውቅም። አይ ስም ማጥፋት ነው የተያዘው እኔ ላይ ማለት ነው። ኦኬ። እና መጽሐፍ ቅዱሳዊ ስለሆነ ነው የምናገረው ስም ጠራ። ኢየሱስን ደግሞ በጣም ነው እኮ የምወደው። ምን አለኝ ያለ ጌታ፣ ይህ ሁሉ ነገር ሲወርድብኝ፣ ይህ ሁሉ መዓት በላይ ላይ ሲዘንብ፣ ይህ ሁሉ ስድብ፣ ይህ ሁሉ እርግማን፣ ጨርቅን ጣል፣ እበድ ምናምን ተብዬ ሟርት ሲነገርብኝ፣ እዚህ ብቻ አይደለም መድረክ ላይ ሁሉ ጠንቋዮቹ እነዩ ጩፋ፣ ዮናታን አክሊሉ በየሄደበት ሀገር በሾርኔ እንትን ሲለኝ፣ ለምእመኖቹ እንዳይቀበሉኝ ላይክ እንኳን እንዳያደርጉኝ እንትን ሲለኝ፣ ፌስቡክ ላይ እንኳን ከላይክ አንቅ አቡና እንደ አሪዎስ የተወገዘ እስኪሆን ድረስ ይህ ሁሉ ነገር ችዬ ያለሁትኝ በጣም ትከሼ ሰፊ ስለሆነ ሳይሆን፣ ምናልባት መንፈስ ቅዱስ የብዙ ሰዎች ንግግር እኔ ህሊና ጋር መጥቶ የወረወሩትን ያክል ንግግራቸው አቅም እንዲያጣ ስላደረገ ነው። እኔን እንዳይነካ ትከሼን ስላሰፋ ምህረት ስላበዛልኝ፣ ስለዚህ ይሰድቡኛል፣ እኔ ፈገግ ብዬ እመጣለሁ። ከዛ እነሱ ሰልችቷቸው ይሄዳሉ። ተሳድቦ ተሳድቦ ማንነታቸው ሲገለጥ፣ አንዳንዶቹ የጽድቅ አገልጋይ ነበር የሚመስሉት፣ ሲገለጡ ግን ከሐሰተኛ ጋር ነው የሚውሉት የሚደዋወሉት። ጓደኞቻቸው ሐሰተኞች ናቸው። ጓደኛ የሚሉት ሐሰተኛ አገልጋይ፣ ሞቲቬሽናል ስፒከር፣ ከዛስ የቃል እምነት አስተማሪ ነው እንትን የሚሉት የሚደግፉት። ስለዚህ የሆነ ጊዜ ላይ ደክሟቸዋል። ሐሰታቸውን ወርውረው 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 ሲያዩት አቡናን የብዙ ለውጥ አያመጣም። እዚህ ሰልችቷቸው ወጡ። አንዳንዶቹ ግባቸውን አሳክተው ነው የወጡት። የሆነ ጎል ነበራቸው፣ የሆነ መስራት የሚፈልጉት ነገር፣ መሰብሰብ የሚፈልጉት ነበር። እሱን ከሰበሰቡ በኋላ መውጫ ምክንያት ስለሌላቸው አቡናን በቃ ሁሌ የመስዋዕት በግ ነው። አቡናን እንደፈለጉ ስም ሰጥተውት ይሄዳሉ። እዚህ በምን ጠፋ ሲባል ወንጌል ሰልችቶት አይባልም፣ አቡና አባሮት ነው የሚባለው። እሱ ግን ፈታ ሊል ይሆናል ይሄደው ዘና ሊል እንትን በዓለም ላይ ካሉ የደሴት ሀገሮች መካከል በአንዷና በአንዷ መካከል ይዝናና ሊሆን ይችላል ይሄደው እና ማንዬ፣ እውነት ለመናገር የእግዚአብሔር ቃል ስለሚደግፈኝ ነው ሐሰተኞችን መቃወም። ኦኬ እንግዲህ እኔ እንደማምነው ከሆነ እና በዋሪው ምናምን ላልከው ደግሞ ኖባዲ ነኝ ምንም፣ በቃ እዛ ምህረት ይበዛልኝ። ከመቃብር አካባቢ ላይ የህይወት ጠረኑን አሽትቶኝ ኢየሱስ የሚባል ጌታ በፍቅር ፉጨቱ ወደ ደረቱ አስጠግቶ ሙታንነቴን እናምባ ሁሉን ነገር ወደ ፍቅር እንለውጥ ማለት አትችሉ። ምክንያቱም መጀመሪያ የይቅርታ ነገር መስጠት አለባችሁ። በተለይ ኤርሚያስ እዩ ጩፋን ደፍረክ ዘይት አይሸጥም ብለሃል። እኔ ሮብ ዘይቱን አስገዝቼ አሳይካለሁ። ዘይቱን አስገዝቼ አሳይካለሁ። እዚህ ተደብቀ እንደምታየኝ አውቃለሁ። ንስሐ ግባ፣ አረፈደም ንስሐ ግባ። ለሐሰተኞች ጥብቅና ቆመሃል፣ ንስሐ ግባ። ምህረት ህዝቡን ጠይቅ፣ እግዚአብሔርን ጠይቅ። ይቅርታ አድርጉልኝ በል፣ ይቅርታ አድርጉልኝ በል። ይሄ ፐርሰናል አይደለም፣ ጠብ አይደለም። ይኸውላችሁ እኔ ፐርሰናል ኤርሚነትን አልጠመድኩትም፣ ምንም ጥምጥ እሱን የጠመድኩት ዳጊን አልጠመድኩትም፣ ማናቸውንም አልጠመድኳቸውም። ነገር ግን አካሄዳቸውን ዝምን ልንል አይገባል፣ አይገባል። ዩቱብ ላይም እኮ እመጣለሁ፣ እኔ በሰፊው ልመጣ ነው። መንገድ ጀምሬያለሁ፣ ዩቱብ ላይ ልመጣ። ከዩቱብም ጥለህ ትሄዳለህ። ፌስቡክ ላይም ልመጣ እኮ ነው። በደንብ ነገሮችን እያስተካከልኩ ነው ያለሁት። ከፌስቡክም አቡና የሚባል ልጅ ስላለ ጥለህ ትሄዳለህ። የልትሄድ ነው? እኛ እኔ እንደሆነ አሁን እንትን ይሄንን ቲክቶኩን ብተወው መሬት ላይ ስራ አለኝ። እየሄድኩኝ ወንጌል መስራት እችላለሁ። አስፓልት ዳር እጄ ትንሽዬ
ስፒከር ገዝቼ ኢየሱስን መስበክ ይችላል። ምንም ችግር የለብኝ። ምንም ችግር የለብኝ። ኢንስታግራም ላይም አለው። ውስጥ ሰላም ነው የምትሉ ሰዎች ባሳያችሁ ደስ ይለኛል። በጣም በብዙ እረፍት ውስጥ ነው ያለሁት፣ በደስታ ነው ያለሁት። ጌታ ምስክሬ ነው። በጣም እጅግ ደስተኛ ነኝ። ደስተኛ ነኝ። እውነትን ለምንድን ነው ተረብሻል የሚል ሰው አለ። እውነትን ለምንድን ነው የምጠሉት? ለምንድን ነው የምጠሉት እውነት? እውነትን ለምንድን ነው የምጠሉት? ይህንን መልሱልኝ። ጥቁር ጉንዳን አሪፍ ስም እኮ ነው የሰጠኝ። ምሳሌ ምዕራፍ 6 ላይ ነው ካልተሳሳትኩ፣ ገብረ ጉንዳን መብሏን በበጋ ትሰበስባለች፣ መሪ የላትም ግን ታታሪ የታታሪ ሰራተኛ ሀሳብ ናት። በጣም ሰነፍ ሰዎች፣ ስራ የማይሰሩ ሰነፍ ሰዎች። በቃ ጠቢቡ ሰለሞን እንግዲህ አልማር ካልክ ከገብረ ጉንዳን ተማር አለ። ያው የሰፈር ሰው ታውቃላችሁ፣ ድንጋይ ላይ ነው ቁጭ የሚለው። ድንጋይ ላይ ቁጭ ብሎ ንስር እያየ እንዳይማር አንገቱን ጎንበስ አድርጎ ስለሆነ የሚውለው መሬት ሲጭር፣ እሺ ከግር ስር ባለች ጉንዳን ተማር፣ ከምትበልጣት ጉንዳን ተማር፣ ከገብረ ጉንዳን ተማር። እሷ በበጋ እህሏን ትሰበስባለች፣ ክረምት ሲመጣ ምን አትልም፣ ስጋት የለባት። አቤላ ጫት ትቅማለክ የሚል ሰው አለ፣ አሺሽ ታጭሳለ የሚል ሰው አለ። እናንተ በጌታ ናችሁ ግን እናንተ ሰዎች ቆይ አንድ እንትን አለ። ልጸልይልህ ያልከው ልጅ እስቲ ላክ እና ግባና ጸልይልኝ እስቲ ላክ። ታፉዬ ምን ችግር አለ? ይስደቡኝ። እኔን ካልሰደቡ ማንን ይሰድባሉ? እኔ ወንድማቸው ብርጋዴር ጀነራል። ልጸልይልህ ያልከው ልጅ ላክ። ፎቶ ከኔ ያየሁት መሰለኝ። እንደ አላክልኝም አንተ ልጸልይ ያልከው ልጅ ኪሩቤል ማን ነው? ኪሩቤል ክርስቶስ በዚህ ደስ የሚል ይመስላል። አዎ በጣም ነው ደስ የሚለው። በጣም በእኔ አቋም በጣም ነው ደስ የሚለው። ምክንያቱም አቋሜ ለወዳጅነት አይደለም፣ ይሄ የውሸት ፍቅር አይደለም ያለኝ። የእውነት ወዳቸዋለሁ ሰዎቹን፣ ግን መንገዳቸውን እቃወማለሁ። በአደባባይ ስለሆነ ማስታወቂያ እየሰሩ ያሉት ለሐሰተኛ ዘይት ሻጭ በአደባባይ ላይ ነው የተቃወምኳቸው። በደንብ ነው ደስ የሚለው ጌታ። ሌባ ሌባ ነክ። እሺ ነኝ። ማህበረ ቅዱሳን ብር ከፍሎካል። ያው እንግዲህ 19 ሺህ ብር ነው ያለው። ስንት ብር እንደተጨመረ ጠይቋቸው። 19 ሺህ ብሬ ላይ ስንት ብር እንደተጨመረ ጠይቋቸው። ከኦርቶዶክስ ብር ተቀበለ ነው ሌባ ይሉኛል። አንተ እርግጠኛ ናችሁ? ሳምፒር ብሎክ እያደረግሻቸው
ይወላችሁ እኔ እነሱ የገቡ ማስረጃ ማስረጃ እንደሚሉት እሺ ከማህበረ ቅዱሳን ገንዘብ ተቀብዬ ሊሆን ይችላል ምናልባት ማስረጃ አስጥ ይሄ ያው ተራክስ ነው እኮ ተራክስ ነው ማስረጃ አስጥ እስቲ ቆይ ሰው ላባ ሁለት ሁለት መታወሩት እኔ ጤነኛ አወራቹ አባራቻለሁ ናው ለምን እንደኔ ላክልኝ ገስቴ ላክልኝ ወጣል ናው ራሱን ችሎ ነው የወጣ ሮቢ ሮቢ ለምንድን ነው ገስት የላከልህ? ላብረታታ ነው አቢሎ በጣም እግዚአብሔር ይባርክ እኔ ከመር ነው ማለት ማለት የኤርሚያስ አጀማመርን በደንብ አየው ነበር ከታተለው ነበር ኦኬ ከታተለው ነበር እና መከታተለበት የነበረው አሁን ሳይው የለም ውሸታሞች ወንጌል ያለ ኮምፕሮማይዝ ነው የሚሰበከው ምንም ነገር የሚጨመርበት የለም የሚቀነስበትም የለም ሰዎችን ለማስደሰትም አይደለም ወንጌልን መስበከው ኢየሱስ ክርስቶስ በመስቀል ላይ የሰራውን ስራ ጥራ ብቻ በመናገር ሰዎች ነፃ ያወጣሉ ሰዎች ወደ እውነት ይመራሉና አንዱን ለማስደሰት አንዱን ደግሞ ለማስከፋት ብለ ወንጌልን አይሰበክም መጽሐፍ ቅዱስን ደግሞ ያው ፍሬማችን ነው ምንም ልንወጣበት የማይገባውና ቆንጆ ነው ትክክል ነው ያለው ቀጥለው ብቻ አንድ ነገር ብቻ ትላንት ባላችሁ አንተና አማን እርማት ከሰማኸኝ እርማት ስለ እስራኤል የተናገራችሁት ነገር እስራኤልና ሌላው አገር በአለም ውስጥ ያሉት ካንትሪዎች እንዳለ እግዚአብሔር ሲያየው እኩል አይደለም እስራኤልን በተለየ መንገድ እስራኤል መጽሐፍ ቅዱስ ውስጥ የሆነ ብዙ ፕሮሚስ ያላት አገር ናት እሱ ላይ አዲስ ኪዳን ላይ እንደዚህ ታሰብ የለው የአዲስ ኪዳን መጽሐፍ እንደው ሮሜ ምዕራፍ 9 ስታነብ ሮሜ ምዕራፍ 9 ስታነብ በይስሐቅ ዘር ይጠራልሃል አለው ስለዚህ ሲናገር ጳውሎስ ዘሩ የተስፋ ቃል ልጆች የሚባሉት ናቸው እንጂ ዘሮቹ ከስጋ የተወለዱት አይደሉም። ስለዚህ እግዚአብሔር የተስፋ ቃል ልጆችን ነው ዘሮቼ ብሎ በአዲስ ኪዳን የሚጠራቸው እነሱም ደግሞ በክርስቶስ ኢየሱስ ያመኑት ናቸው። እዛ ላይ ልክ ነው። እኔ እንትን ያለኝ ኮመንት ያለኝ አሁን እግዚአብሔር ለእስራኤል የሰጣት ፕሮሚሶች አሉ ኢየሱስ ክርስቶስ መለሰው እዛሽ ምድር ላይ ነው እንዳንከራከር ሁለት ደቂቃን የሰጠው ለዛ ነው ይወልክ ሁለት ቦምብ እየተወራወሩ ፍልስጤምና እስራኤል እስራኤል ውስጥ የሚሞተው ሰውና ፍልስጤም ውስጥ የሚሞተው ሰው ኢየሱስ የሞተላቸው ናቸው ስለዚህ አንድ አማኝ ለእስራኤል አልቅሶ ፍልስጤም ለሞቱት ሕፃናት ደማቸው ላፈሰሱ ሰዎች ምንም ርህራሄ ካላሳየ ይሄ ክርስትና አይደለም የአዲስ ኪዳን ሐሳብም አይደለም ስለዚህ በክርስቶስ ኢየሱስ የተሰራውን ነገር ስናስብ ያላድሉ እግዚአብሔር ለሰው ፊት አይተው አይደለም ደግሞ በአዲስ ኪዳን የጠሉን ግርግዳ አፍርሶታል አይሁዳዊ ግሪካዊ ባሪያ ጨዋ ስኩስቲስ የሚባል ነገር የለም ያሽ ጥያቄ ብቻ ጠይቀልታ ሁለት ደቂቃ ብቻ ስላልከኝ ጥያቄ ብቻ ጠይቀልታ ምክንያቱም ኢየሱስ ክርስቶስ አሁን ተመልሶ የሚመጣበት ቦታ እስራኤል ነው እስራኤላን ይመጣል ለምን ይመስልሃል አሁን ኢራንም እዛ አካባቢ ያሉት አረብ ሀገራት በሙሉ እስራኤልን የሚጠሉት ወይንም ደግሞ እስራኤልን ለመውጋት የሚፈልጉት ለምን ይመስልሃል ብለ ታስባለህ በቃ በዚህ ጥያቄልታ ማግራራ በቃ ባጭሩ ለመናገር የመካከለኛው ምስራቅ የአውሮፓ እና የአሜሪካ ፖለቲካና የኢኮኖሚ ኃይላቸው የሚመሰረተው በእስራኤል በኩል በእስራኤል በኩል እዛ ቦታ ላይ ያሉት አረብ ሀገራት ናቸው አረብ ሀገራት የራሳቸው አሰላለፍ አላቸው እስራኤል መካከል ላይ ሆና ግን የአውሮፓንና የአሜሪካንን ደግሞ ሐሳብ በእነሱም ታስፈጽማለች በእሷም ይፈጸማል ሶ ቢብሊካሊ ይሄ ፖለቲካሊ ነው ራይት የኢኮኖሚና የፖለቲካ ኢንተረስት ኮንፍሊክት ነው እንጂ ዞሮ ዞሮ አሁን እናንተ ጦርነት ሲፈጠር በእነዚህ መካከል በሁለቱ ሀገሮች መካከል ጦርነት ወይም ከእስራኤል ጋር ጦርነት ሲፈጠር
ለይተን ምናለቅስላት እስራኤል ሳይሆን ለሁሉ የሰው ልጅ ዘር ማልቀስ አለብን። ሮንግ የሆነ አስተሳሰብ ስለሆነ ያኛው ነገር ነው ያልከ ያለውት ላልመልስል ይችላል፣ ግን ይበቃል ይሄን ያልካልኩኝ። ኦኬ በቃ ምንም ማለት ምን ለውጠው ነገር የለም ልከራከርም አይደለም። አስቀድሜ እንደነገርኩ ግን ዳልከው እኔ ለእስራኤል አትጸልዩ አይደለም ያልኩት፣ ግን ሌላው ላይ ሲተኮስ ርህራይ ሳይሰማችሁ እስራኤል ላይ ተተኮሰ ብለው የሚያለቅሱ ሰዎች ግብዞች ናቸው። ለምሳሌ ኢትዮጵያ ውስጥ ሰሜን አካባቢ ላይ ምዕራብ አካባቢ ላይ ያሉ ጦርነቶች፣ በትግራይ ህዝብ በአማራ መካከል ያለ በመንግስት መካከል ያለ ደም መፋሰሶች፣ ሀዘኖች፣ እነዚህ ሰዎችን ሳያስለቅሷቸው ሳያስነቧቸው እስራኤል ላይ ሮኬት ተተኮሰ ብለው ልክ ሳግ እንዳነቃት እህት ያሉ ማልቀስ ትክክለኛ አይደለም፣ ግብዝነት ነው፣ ግብዝነት ነው። ስለዚህ ይሄንን የተናገርኩት ለእስራኤል አጸልዩ አላልኩ። ለእስራኤል ጸልዩ፣ ግን እዚህም ለሚሞቱ ሰዎች ጸልዩ፣ ፍልስጤም ለሚሞቱ ሰዎች ጸልዩ። እሱን ያልኩት እሺ ነው። ቴንክ ዩ ሮቢ። አቤላ ወንድሜ እንደምን ደህና ነው ወይ? ስላዩ ደስ ብሎኛል። የምትቃወሙኝም ሰዎች መግባት ትችላላችሁ። እሺ ደጋፊ እየሰበሰብኩ አይደለም። የምትቃወሙኝ የደበራችሁ ያስቀየምኳችሁ እዛ ከታች ጥቁር ጉንዳን ምናምን የምትሉኝ ሰዎች ሁለት ደቂቃ ሰጣችኋለሁ። ጥቁር ጉንዳንነቴን ልክ ልኬንም ነግራችሁ መውረድ ትችላላችሁ። ሁለት ደቂቃ ተሰጠ። ሁለት ደቂቃ አለ። 14 ነው። ይቅርታ ሙልጌታ ይቅደምና ከዛ ላውራ። ይቅርታ ስራ ላይ ስለዋል። ውይ እኔ ልታስቀድመኝ ነው። ትንሽ ልቆይ በእናት። እሺ ቆይ በቃ አንድ ሰው ላስቀድመኝ። እንትን አድርገኝ፣ ኦፍ አድርገኝ፣ መኪና እየነዳሁ ነው። አቤላ ወንድሜ ስላየሁ ደስ ብሎኛል ከረጅም ጊዜ በኋላ። እውነት ለመናገር ስላገኘሁ ደስ ስላለኝ ነው የገባሁት። እኔ ኦርቶዶክስ እምነት ተከታይ ነኝ። በእምነቱ ጉዳይ ላይ ብዙ ለማለት ሳይሆን ስለአንተ ትክክለኝነት ግን መናገር የምችል ሰው ነኝ። እኔ በቲክታክ አይደለም ማቀህና ከዛ አንጻር ሶሪ አይ ዶንት ሃቭ ኢት ሶሪ ኦኬ። ይቅርታ ስራ ላይ ስለሆንኩ ነው። ችግር የለውም ሚዩት አድርገው ስላገኘው ደስ ብሎኛል። እኔም ደስ ብሎኛል። አዎ እና እኔ እኮ ትናንትናም ከትናንት ወዳም አንዳንድ ነገሮችን ሰምቼ እና አሁን በዚህ በሚዲያ ላይ የምናደርገው መዘላለፍ ግን መጽሐፍ ቅዱሳዊ ነው ብለህ ታምናለህ? ፐርሰናል ሰዎችን አታክ ያደረግናቸው ነገር ትክክል አይደለም። ፐርሰናል ማንነታቸውን የነካንበት ጉዳይ ትክክል አይደለም። ለዛ ደግሞ ይቅርታ ጠይቃለሁ። ነገር ግን ሐሳባቸውን ያፈረስንበት እንዳመለካከት በተለይ ሐሰተኞችን ለማስቀጠል በሄዱበት አደገኛ ትውልድን በሚመርዝ መንገድ እንደ እግዚአብሔር ቃል ለምሳሌ ባለፈው ቲቪ ጆሹዋ የተሳሳታቸው ዓለም አቀፋዊ ትንቢቶችን አስመልክቶ እኔና አማን በማስረጃ ነገሮችን ያሳየንባቸው መንገድ ትክክል ነው። ሰውየውን ሳይሆን የሰውየውን ሐሳብ መቃወም ትክክል ነው።
ነገር ግን ሰውየውን መናገርም ማዋረድም ትክክል አይደለም። በጣም ጥሩ። በቃ እንደዚህ አሁን መጽሐፍ ቅዱስ ላይ ወንድምህን ምከረው ነው መጀመሪያ የሚለው፣ ቀጥለህም በሁለት ሰው ይዘህ ምከረው፣ እምቢ ካለ ለቤተክርስቲያን ስጠው፣ ከዛ በኋላ ራሱ ለእግዚአብሔር አሳልፈ ስጠው የሚለውን ሀሳብ ብንይዘው አሪፍ ይመስለኛል። አሁን ወንድሞች እሱ እኮ ክብረቱ ይህ እሱ ያልክ እሱ በግል ጸብ ምክንያት ነው ከሰዎች ጋር የግል ግጭት ሲኖርብ የምታደርገው ነው። እዚህ ጋር ግን ሚዲያ ላይ መጥተው ሐሰተኛውን አገልጋይ ለማጽደቅ ድምፃቸውን ጮክ አድርገው ለትውልድ ተቀርጾ በሚቀመጥ ቪዲዮ ላይ ሐሰትን የሚናገሩ ሰዎች በእነሱ ንግግር ምክንያት ተመርዘው የሐሰተኞች ሰለባ የሚሆኑ ሰዎች ስላሉ በአደባባይ ስለሆነ የተናገሩት በአደባባይ ነገሩን መቃወምና ማረም ትክክለኛ አካሄድ ስለሆነ ነው እንጂ ጉድለታቸውን የቤታቸውን ጣጣ ምናምን አይደለም ያወራ ነው እኮ። ጥሩ ነው ግን ብቻ እኔ ግን በግል ብንመካከር ወንጌልንም አብረን ብንሰራ የእግዚአብሔር መንግስት እንደከፋፈልናት ነው። አሁን ያማነህ የኤርሚነ የተባለ ወንጌልም በእኛ ምክንያት ከሚሰደብ የአቡናነህ የተባለ ወንጌል ከሚሰደብ ለአቡናነ የለም። በነገር ለአቡና ራሱ የራሱ አይደለም የአቡናነ የሚባል ሰው የለም። የአቤል አቡና ማለት ነው። ያው እንደ ትምህርት የአማን ኢየሱስ ነው ወይስ የእከሌ ኢየሱስ ነው ምናምን ሲሉ ሰማለሁ። የአቡና የሚባል ግን የለም። እና ለማንኛውም እንደዚህ ከምንሆን ወንጌልን በጋራ ይሄ የእግዚአብሔር ሰጠንን ፕላትፎርም ተጠቅመን ወንጌል በጋራ ብንሰራ አንዳችን አንዳችንን የምንነቃቀፍበት ነገር እንኳን ካለን በውስጥ መስመር ተገናኝተን ስህተቶቻችንን ብናርም ምን ይመስልሃል? ይኸውልህ በውስጥ በኩል የምናስተካከለው ነገር ይኖራል። ነገር ግን አመፅን፣ ኃጢአትን፣ ነውርን፣ ትውልድን የሚረብሹ ንግግሮችን በአደባባይ ከተለቀቁ በኋላ ነገሮቹ በአደባባይ ነው መስተካከል ያለባቸው። ለዛ ነው ሁለት ደቂቃ ሞልተዋል እያሉ ነው። ተባረክልኝ። ቴንኪዩ። እሺ አቤላ፣ እኔ እውነት ለመናገር በእናንተ መሀል ምንም የማውቀው ጉዳይ የለም። ስለ መንፈሳዊ ምናምን ላወራ አይደለም። ስለአንተ ግን እኔ ከቲክታክ ውጭ የማውቀው ወንድምህ ነኝ። ስለ ሀቀኝነት መናገር እችላለሁ። ድሮ ነው የማውቀው። እንደዚህ ቲክታክ ላይ ሳትመጣና ላመንክበት ወደ ኋላ ማትል ሰውነ በእኔ መስፈርት አቤል ንጹህ ወንድሜ የምለው ወንድሜ ነው። እኔ ኦርቶዶክስ ነኝ። እናንተ ጋር ስላለው ነገር ምንም መናገር አልችልም። የማውቀውን ጉዳይ ስለሌለ ነው። ስላየሁ ደስ ብሎኛል። ሰላምታዬን በዙሪያ በኩል ላሉት ሰዎች ሰላምታዬ ይድረሳቸው። አመሰግናለሁ። አሜን። ተባረክልኝ ወንድማለች። ጊምቢ መናገር ትችላለህ። አሁን የገባ ወንድ ሚውቱን ትልቅ ሰው ኖት መሰለኝ። የራሱት አካውንት ከሆነ ማይክራፎኑን ኦን አድርገው ይናገሩ። ሰላም ይብዛልህ። እንዴት ነህ? ሰላሞት ይብዛ አለው። እግዚአብሔር ይመስገን። በመጀመሪያ በክርስቶስ ኢየሱስ ወደ ወንድሜ ነህ። ብዙ ነገሮችን አደንቃለው ባልልም ማለት ማድነቅና በክርስቶስ እይታ ማየት የተለያየ ነው። ጥሩ ያለን ስለ ወንጌል፣ ስለ ዳንክበት፣ ስለ ምስክርነቶች ብዙ ነገሮች የሚሉና አራያ የሚሆኑ አይሰማም። አሁን ጥሩ ነው። ኦኬ። እና ግን እንዳሁኑ ከዚህኛው በፊት ሀሳብ ሰጥቶ እንደወረደ ወንድሜ ሁሌ በቃ ሳይ በጣም ፕሮግራማችሁን እከታተላለሁ በዚህ ቲክቶክ ላይ አንዳንዴ አልፎ አልፎ እንደ ወንጌል አገልጋይነትና በክርስቶስ አምኖ እንደዳነ ሰው የምደሰትባቸው ብዙ ነገሮች አሉ። ነፍሳት ሲድኑ፣ ነፍሳት ወንጌል ሰብካችሁ ነፍሳት ወደ ክርስቶስ ሲጨመሩ ደስ የሚል ይሄ በሰማይም በመላእክት ዘንድ ደስታ ነው ይላል መጽሐፍ ቅዱስ ሲናገር። በዚያው ተቃራኒ ደግሞ ሁኔታዎች ሲቀየሩና ሌሎች ነፍሳት መዳን በሚችሉበት መጠን እርስ በርስ መተራረብ፣ እርስ በርስ በቃ መነካከሱ ደግሞ
በዚያኑ መጠን ደግሞ ጎልቶ ሲታይ አሁን ይሄንን ሚዲያ ላይ የምናገረውንም ሌሎች ከስር ሆኖ የሚሰሙ ብዙ ሰዎች አሉ። አንዳንዱ ለመልካምነት ይጠቀማል፣ አንዳንዱ ደግሞ ለክፉ ነገር ይጠቀመዋል። ሰይጣን በዚህ ብዙ እርምጃ ነው የሚሄደው። ይሄንን የምናውቀው ነው ሁላችንም ማለት ነው። ስለዚህ ቢቻል ብዙ የተሳሳቱ ሰዎች አሉ። ሐሰተኛ ነቢያቶች ቢኖሩ ዛሬ አይደለም የጀመሩት። ሐሰተኛ አስተማሪዎች ዛሬ አልጀመሩም። በነ ያለፉ የብሉይ ኪዳን ዘመን የነበሩ ነቢያቶች ሐሰተኞች ነበሩ። ብዙ ህዝቡን የሚያወናብዱ ለዴቃ አልቀዋል እያሉ ነው። እንደው ምንድነው ምን ነበረም የፈለግኩት እንደው እንደዚህ ይሄ ነገር ትክክል አይደለም የሚል ሰው ትክክል አይደለም፣ እዚህ ጋር ትክክል አይደለም የሚል ሰው እንደዛ ቢሆን ነገሮቹን መብታችሁ ስለሆነ ማለት ነው። አንዳንድ ጊዜ አፍነናችሁ ሐሳብ እንዳትሰጡ ስላደረገ ሐሳብ እንድትሰጡ ማድረግ ነው፣ ስሜታችሁ እንድትናገሩ። አንድ ደቂቃ እሺ፣ ጨምር ያለው ይህን ነገር ደግሞ የሚሉ ሰዎች አሉ። እሺ መናገር ይችላሉ። እኔ በልግ ደቂቃም የሚያልቅ ነገር ኦኬ። እና ቢቻል ምንድነው ለነፍሳት መዳን ምክንያት ብቻ ብንሆንና ሐሰተኛ ነቢያትን በተቻለ አይነት መልኩ እንደ እግዚአብሔር ቃል እኛ ህዝቡን ማስተማር፣ በቅንነት ማስተማር፣ እውነትን ብቻ መግለጥ ብቻ ብንጀምር ብዙ ሐሰቶች አሉ፣ ብዙ የማይመቹ ነገሮች አሉ። ብዙውን ሂደን ከምነካካ ግን እውነት አንድ ብቻ ናት፣ እሱም ክርስቶስ ነው፣ እሱም ወንጌል ነው። እሱም ብቻ ስንናገር ህዝቡ ምንድን ነው የሚያደርገው? ከብዙ ሐሰተኞች መካከል ያንን እውነት ይፈልጋል ማለት ነው። ይህንን ብናደርግ ለሌሎች እንተርፋለን ነው የምለው። እወድሃለሁ፣ ጌታ ዘመነን ይባርክ፣ ተባረኩልኝ። እንደዚህ የሚባል መጽሐፍ ቅዱስ ያካሄድ ግን የለም። እውነትን ብቻ እንናገር የሚል ሐሰትን መግለጥ መጽሐፍ ቅዱሳዊ ነው፣ ከእግዚአብሔር ቃል ውጭ የሆነ ነገር አይደለም። ወጋ ወጋው ነው። ወጋ ወጌ ወጌ ቴንክ ዩ አቤላ ስላስገባኝ አመሰግናለሁ። እና በጣም ነው የምወዳችሁ ውድ ወንድሞቼ። በቃ በምናየው ነገር እውነት ደስተኛ አይደለንም። እግዚአብሔር እናንተን ወደ ሰላሙ ወደ እርቁ እንዲያመጣ ነው ምኞቴ። በጣም ነው የምወዳችሁ። ምኑን ታስታርቂዋለሽ? ወዲ እንድትናገሪ ይፈልጋሉ፣ ግን ምኑን ታስታርቂዋለሽ? እኔ እዩ ጩፋ ሐሰተኛ እንደሆነ በመጽሐፍ ቅዱስ ማስረጃ ማሳየት እችላለሁ። እዚህ ጋር ደግሞ ወንድሜ አይደለህም ደግሞ ያለ ሰው አለ። እዩ ጩፋ ወንድሜ ነው ያለ ሰው አለ። ምኑን ታስታርቂያለሽ? እኔ ወደ ወንድምነት ጨምሮ ከእዩ ጩፋ ጋር ወንድም ላይ ያደርገኝ? ወይስ እዩ ጩፋን በአደባባይ መፍትሄ ነው? የፈለግከውን ሰው መቃወም መፍትሄ ነው። የፈለግከውን ሰው አለመቃወምም መፍትሄ ነው። የሁላችሁም ሰው መፍት ነው። እኔ የወደድኩትን አንተ መውደድ የለብህም። እኔ የወደድኩትን ደግሞ የጠላሁትን አንተ መጥላት የለብህም። ይሄንን ነው አይ ቲንክ ሚስ አንደርስታንዲንግ የተደራረጋችሁ ይመስለኛል። ግን በቃ እኛ የእናንተን ሰላም ነው የምንፈልገው። እኛ ሚመናኖች እዚህ ቲክቶክ ላይ የምንከታተላን ሰዎች ሰላማችሁን፣ ፍቅራችሁን ድሮ እንደምታገለግሉ ብትሆኑ በጣም ደስ ይለናል። እሱን ነው ምኞታችን። ግን የፈለጋችሁን ሰው መቃወም መፍታችሁ ነው። የማንም መፍት ነው። ምንድነው ወጌ፣ ምንድን ነው መሰለሽ ሀሳቤ፣ እኔና አንቺ አንድ አይነት ሀሳብ በአንድ ሰው ላይ ላይኖረን ይችላል። መጽሐፍ ቅዱስ ግን አንድ አይነት መስፈርት አለ። ስለዚህ አሁን መስፈርታችን የኔና ያንቺ ፍላጎት መሆኑ ቀርቶ መጽሐፍ ቅዱስ ከሆነ በመጽሐፍ ቅዱስ መስፈርት ምክንያት አንድን ሐሰተኛ አገልጋይ ሐሰተኛ መሆኑን መለየት እንችላለን። አሁን የኔና አንቺ ፍላጎት እዚህ ውስጥ የለም። የኔና አንቺ መውደድ አለመውደድ እዚህ ውስጥ የለም። መጥላትም የለም። መስፈርቱ መጽሐፍ ቅዱስ ነው። መጽሐፍ ቅዱሱ ደግሞ ሐሰተኞችን የገለጠበት የራሱ መንገድ አለ። ስለዚህ በዛ መስፈርት ነው እንጂ በፍላጎታችን አሁን ፍላጎት እኮን እያጣላ ነው ያለው። እኔ በፍላጎት እዩ ጩፋ ሐሰተኛ ነው ማለት አልችልም፣ መብት የለኝም።
መጽሐፍ ቅዱሱ ግን ይህንን ሰው የሚቃወም ከሆነ መጽሐፍ ቅዱሱ ላይ ግን እሱን ሐሰተኛ የሚያደርግ መስፈርት ካለ ሐሰተኛ መሆኑን እንደ እግዚአብሔር ቃል መግለጥ እችላለሁ። ስለዚህ የግላችንን መላምት ትተን መጽሐፍ ቅዱሱን መስፈርት በማድረግ ሐሰተኛውን ከእውነተኛው መለየት እንችላለን። ኮረክት። ስለዚህ መስፈርቱን ትተው ወንድም ነው የሚሉ ጊዜያዊ ተወዳጅነት ለማግኘት የእሱን ተከታዮች የራስ ተከታይ ለማድረግ መጣር ትክክል አይደለም። ያንን ለማለት ነው። አብርሃም መቀጠል ትችላለህ። አመሰግናለሁ። አቤላዬ እንዴት ነህ? ሰላም ነው? ሁለት ነገር ነው ለማለት የምፈልገው። አንደኛ እዚህ ጋር ደጋፊ እያበዛህ አይደለም ማለት፣ ደጋፊዎች ብቻ አይደለም የገቡት፣ ሁሉም ሰው እንዲያውቀው የምፈልገው እኔም ማለት የምፈልገው ያገኘሁትን ሰው ነው እያስገባ ያለው። አብርሽ አይ ቅዱስ ኢየሱስ የሚል ያስገባሁት የሆነ ጊዜ ላይ ኤርሚያስ ነው ቅዱስ ኢየሱስ በሉ ምናምን ብሎ ፕሮፋይል ሰርተው ቅዱስ ኢየሱስ ያሉት እና ምናልባት ተቃዋሚ ከሆነች ብዬ ነበር ወጌን ያስገባሁት። ወጌ ፖዘቲቭ ናት፣ ወደ ኤርሚያስም ወደ ማንም አይደለችም። እሷ የራሷን ሀሳብ ነው የተናገረችው። እንደውም እኔ ከሚደግፈኝ ሰው ይልቅ የማይደግፈኝን ሰው መስማት ፈልጋለሁ። ለምን እንደሚናደዱብኝ፣ ለምን ተሳዳቢ ነው እንደሚሉ፣ ለምን ጥላቻ በእኔ ላይ እንዳላቸው ከነሱ ማወቅ ፈልጋለሁ። የሚደግፈኝ ሰው ለምን እንደደገፈኝ ቢነግረኝ ብዙ ምንትን አይለኝም። ኢንከሬጅ ሊያደርገኝ ይችላል፣ ሊያበረታታኝ ይችላል። ግን ደጋፊ ፍለጋ ስላልሆነ መንገዴን የምጓዘው። የሚነቅፉኝ ሰዎች ግን ለምን እንደሚነቅፉኝ ማወቅ ፈልጋል። አንዳንዱ ፕሮፓጋንዳ ጠጥቶ ነው የመጣ። አቡና እንደዚህ ነው ቸርች ውስጥ ከሰው ጋር ሲባላ ነው ዮናታን ነግሮኛን ምናምን ሲሉት የሰማውን ስለ አቡና ሰዎች የነገሩትን በመስማት አቡና እንደዚህ ነው ብሎ አይምሮ ላይ የወሰነውን ነው ሰው የሚናገረው። ስለዚህ እነዚሱ ሰዎች ገብተው እንደዚህ ነካ አንተ እንዲሉ ይፈልጋል። እሺ ጋቡና ማለት የፈለግኩት እንደዛ አልነበረም፣ ግን እያልኩ ያለሁት እኛ የምንደግፈውም የምንቃውመውም ስራህን ነው። ገብቶሃል? እኔ ለማለት የፈለግኩትኝ እንትናን ኤርሚያስንም ቢሆን ኤርሚያስ በሰውነቱ የምንጠራው ነገር የለም። አንተንም ቢሆን አላቅም፣ ተገናኝተን አናቅም። ስራህን ደግፍ እንችላለን። ነገ ግን ለሌላውም ትምህርት የሚሆነው ነገም ለመቃወም እንዲቀለን አቡናንም ለመቃወም እንዲቀላችሁ አቡናነቱን አይደለም መደገፍ ያለባችሁ። ብዙ ሰዎች ስራውን ነው መደገፍ ያለባቸው። አሁን ነገ አቡና ሲሳሳት አቡና ትክክል አይደለም ብዬ መናገር እችላለሁ። አቡና ደጋፊ አይደለም፣ የስራውና ከቃሉ ጋር ይሄዳል የሚል ሰው ነው እማም ነው። ኤርሚያስንም ስቃወመው የምትናገረው ነገር ትክክል አይደለም ስለው ስራውን ነው እንጂ ከሰባት ዓመት በፊት እኔ ኤርሚያስን ትምህርት እየሰማው ነው ያደግኩት። ከሰባት ዓመት በፊት ፌስቡክ ላይ ነው የማውቀው። ከሰዎች አይደለም የምንከተለው ነው። ይሄን ለማለት ነው። እውነት ሁሌም ያሸንፋል። ማስረጃ ካለን ሁላችንም በማስረጃ የምንንቀሳቀስ ከሆነ ማንም እንትን ስላለ ማንም ሌላ ነገር ስላወራ አይደለም። ሐሰተኞች ስራቸው ይገልጣቸዋልም፣ ሲገለጡም ቅር አይበላችሁ። ከስር ሆናችሁ መሳደብ የለባችሁ። ስራቸውን ይሁና ራሳችሁ። ይሄ የአቤል ስራ ብቻ አይደለም። መጽሐፍ ቅዱስ ሁላችንም ክርስቲያኖች ከሆነ መጽሐፍ ቅዱሳችን ላይ የሚለውን ይዩት እስቲ፣ በዛ ላይ መዝኗቸው። እነ እንትና አቤልና አማን መዛኞች አይደሉም። መጽሐፍ ቅዱስ ይዘው ስለመዘኑ እንጂ እነሱ እኮ ምንም እንትናል፣ ማንም የወደባቸው የለም። አትሊስት ግን በመጽሐፍ ቅዱስ ስለሚከራከሩ ነው እና ሁላችንም ማድረግ የምንችለው ነገር ነው። እንትና እዩ ጩፋ ሲናገር ይሄ ከመጽሐፍ ቅዱስ ነው ወይ? አለቀ። ካልሆነ አይደለህም ማለት ነው። የእግዚአብሔር ቃል ደግሞ አይሳሳትም። ተሳስቶ ነው በፍሬንድሊ የምናርፈው ከሆነ ይህን ሰው አንድ ነብይን በፍሬንድሊ አይ ዛሬ በቃ ሶሪ ብሏል ብለን የምናልፈው ከሆነ ነገ ምን ይመጣል? እግዚአብሔር አንዳንዴ ይሳሳታል ይመጣ ነው። ለምን? ነቢይ ሲባል የእግዚአብሔርን ቃል የሚያመጣ ስለሆነ። እግዚአብሔርን ቃል የሚያመጣ ሰው ደግሞ አንዳንዴ ይሳሳታል ከተባለ እግዚአብሔር ነው የሚሳሳተው። ቴንኪ አቡና፣ አመሰግናለሁ። ተባረክ። ቴንኪ ዓለም አንድ የጻፈችው ጽሑፍ አለ፣ አቡናም ቢሳሳት እቃወመዋለሁ የሚል ጽሑፍ። በቃ እሱን እኮ ነው የምንፈልገው። እንደ እግዚአብሔር ቃል ልክ ያልሆንኩበት የአካሄድ ስህተት፣ የንግግር ስህተቴን ማንም እንዲደግፈኝ አልፈልግም። ምክንያቱም እኔ አልሳሳትም፣ አቡና ሁሌ ትክክል ነኝ። በጣም ብዙ ስህተት ይኖርብኛል፣ ግን የአምላኬ ስም ላይ አልዋሽም።
ያምላኬ ስም ላይ አልነግድም። እሱ ላይ እርግጠኛው ነኝ እናገራለሁ እንደማላደርገው። ነገና ከነጎዳ ደግሞ እግዚአብሔር ጸጋ ይረዳኛል፣ በዛ መንገድ አልገኝም። እርግጠኛ ነኝ ጌታ ስለሚረዳኝ። ስለዚህ እኔም ስሳሳት እንደ እግዚአብሔር ቃል እንድትቃወሚ ነው ፈልገው ነው። እንደዛ ካልሆንኩኝ እኔ ተከታይም ነው አብሬያችሁ መከተለው ኢየሱስ ነው ያለኝ እንጂ እኔ አስከታይም አይደለሁም። ማንንም ሰው ማስከተል አልፈልግም። አብሬያችሁ መገዛለት ምፈራው ማመልከው የምወደው ማደገድግለት ምሰግድለት ኢየሱስን ነው ምፈልገው እንጂ ማንንም ከኋላ ማስከተል ሐሳብም አይደለም ያለውና በደንብ እውነተኛ ክርስቲያኖች እንደ ጳውሎስ ምንም ከፍለፊት የቆሙ እነ ጴጥሮስን የሚመስሉ ሰዎች ካሉ ግብዝነት ካዩ ፍለፊት የሚናገሩ ናቸው። ስለዚህ ሁላችንም ማናችንም እዚያ ጠገባችን ያለው ሰው በእግዚአብሔር ቃል ሲወሸክት ካየነው መቃወም አለብን። እሺ አቡናዬ ሶሪ አንድ ነገር ልበልና ልውጣ። ሶሪ ሎርድ ቴንክ ዩ ለማለት ነው ይሄን እድል ስለሰጠህ ቴንክ ዩ አልኩም። በዛኛው ትንሽ ከዚህ ከ30 ደቂቃ በፊት የሆነ ቤት ተከፍቶ አይቼ ነበርና እንዳለ ፕሮ ማክስ ነው ማለት ፕሮ ስለ ፕሮፌት እንትና ፕሮፌት ተሰብስበው እያወሩ ነበር። ከዛ ማስረጃ አላችሁ ወይ ስላቸው ከስር ብሎክ አረጉኝ ስለሚያወሩ ነገር ማለት ነው። አንተ ግን ግቡና ጠይቁኝም ስለምትል በጣም እናመሰግናለን። ቴንክ ዩ። እሺ እሺ ወንድማ ወንጌል ወይ እንዴት ናችሁ? ሰላም ለእናንተ ይሁን። ስለሁሉ እግዚአብሔር ስም የተባረከ ይሁን። አቤላ እግዚአብሔር ይባርክ። በእውነት በምታረገው ነገር እግዚአብሔር ስም የተባረከ ይሁን። ሰሞኑን በሚወራው ከዚህ በፊትም እንደዚህ በቲክቶክ ላይ በምንሰማቸው ነገሮች እኔም በምሰማው ነገር በእውነት ውስጤ ሐሴት እያደረገ ነው ያለው። ምክንያቱም እውነት ሐሰትን እየሸፈነች ያለች ያህል እየተሰማኝ ነው ያለው ማለት ነው። ምክንያቱም ብዙ ጊዜ ሰው ተጎድቷል። የኔ እናት ተጎድታለች፣ ወንድሞች ተጎድተዋል፣ ጓደኞች ተጎድተዋል። ግን አሁን ላይ ሰው እንዲነቃ እየሆነ ያለ ያህል እየተሰማኝ ነው ያለውና በጣም በእውነት ተባረኩ። እግዚአብሔር ይባርካችሁ። ይህ ከእውነት ጎን መቆም በእግዚአብሔር ቃል መቆም ተባረኩ። እግዚአብሔር ይባርካችሁ። ይህ ከእውነት ጎን መቆምና እግዚአብሔር ቃል መቆም ተባረኩ። እግዚአብሔር ይባርክ። ምህረት ሚዩት አድርጊው፣ ሚዩት አድርገው። እሺ ቀጥል ቀጥል። ሚዩት አይሆንም እሱ በቃ እሱ እና እግዚአብሔር ስም ስለ ሁሉ የተባረከ ይሁን ለማለት ብዬ ነው። ሌላው ደግሞ ምንድን ነው፣ አንዳንድ ጊዜ አሁን እዚህ በተለይ በሐሰተኛ ነቢያት ላይ ምንም አይነት ነገር በእውነት እኔ አንዳንድ ጊዜ ጨክነን ነው በቃ እንደ እግዚአብሔር ቃል ማለት እንደ እግዚአብሔር ቃል እውነት ጨክነን ነው መጋፈጥ ያለብን እነዚህን ሐሰተኞችን ማለት ነው። ምንም ልናስተባብል የለም ማስተባበል የለብንም እውነት ለመናገር ማለት ነው። ብዙ ሰው ተጎድቷል፣ ብዙ ሰው ሞቷል። እንደ ቀልድ አይደለም አሁን እዚህ ጋር ሳወራ ማለትም በቃ እውነት እውነት ውስጤ ስለሚያቅ ነው ብዙ ነገሮችን ስለማቅ ነው ማወራው። እና ምንም ድርድር አያስፈልገውም እንደ እግዚአብሔር ቃል እውቀት። እግዚአብሔር ቃል እንደሚናገረው እነዚህን ውሾችን ነው የሚለዋል መጽሐፍ ቅዱስ፣ ተኩላዎችን ነው የሚለው። እና እነሱን ካልተቃወምን ማንን እንቃወማለን? ህዝቡ የተበዘበዘ ነው፣ የህዝቡን ኪስ እያወለቁ ነው ያሉት ጊዜ። ስለዚህ መቃወማችን በእግዚአብሔር ቃል እውነት መጋፈጣችን ይህ እውነት ነው። በቃ ምንም ልናስተባብል የማንፈልገው ነገር ነው። እና እግዚአብሔር አምላክ ይባርካችሁ። ደስ ብሎኛል በሚሆነው ነገር ገና እውነት በቲክቶክ ሳይሆን በሁሉም ሶሻል ሚዲያ እውነት ተገልጣ ማየት ነው ፍላጎቴ፣ ማየት ነው ናፍቆቴ። የእግዚአብሔር ስም የተባረከ ይሁን። በርቱ እናንተም በእውነት እግዚአብሔር አምላክ ይባርካችሁ። አቤላ በጣም ነው የምወድ፣ በርታ። እግዚአብሔር ከአንተ ጋር ነው። ምንም የሚያስፈራ ነገር የለም። ምንም የሆን ነገር የለም። እውነት ያሸንፋል። እውነት ይበልጣል። እውነት እውነት ነው ሁል ጊዜም ማለት ነው። ዶክተር ማሙሻ የሆነ ስብከት እየሰማው እንባ እስከሚቀርበው ነበር ሲያወራ የነበረው። በእግዚአብሔር ስም በእግዚአብሔር ቤት እንደዚህ አይነት ነገር ከምታደርግ ውጡ አለ። ውጡ፣ ወጣችሁ ውጪ ማድረግ ትችላላችሁ፣ ውጪ መቆመር ትችላላችሁ፣ ቁማራችሁን ውጪ ማድረግ ትችላላችሁ። እያበረታታው ግን አይደለም። ውጭ ከወጣችሁ እንደምትታሰሩ አውቃለሁ።
ፖሊስ እንደሚዛቸው አቃለው ግን በእግዚአብሔር በመንግ በውጪ ላይ እንደዛ ማትዳፈሩትን በእግዚአብሔር ስም በእግዚአብሔር ፊት እንዴት እንደዚህ ተሆናላችሁ ያለ ሲያወራ ነበርና በእውነት ሰው አሁን በዚህ ሰዓት ደፋር ሆኗል አቤላ ደፋር ሆኗል እኛ ምን በረታለ ካንቸር ሳለች እንደወሩ ተባረክሽ ማን ይክደም ታየ ጌታ ያስቴታ ጌታ ከቀደን ከጻፍሽልኝ ስለቆይሽ ተቃርኖ ያሳብ ያለው ሰው አስተናግዳል እኔ ሚናገሪን ሰው ካለ ችግር ይሉ ማስገባል ሰላም አቡና እንደነ ሞታ እንደነሽ እግዚአብሔር ይመስገን ወገኖች ሁሉ እንደናችሁ እኔ አንድ ጥያቄ ነው ያለኝ ላንተ የኔ ጥያቄ አሁን ሁላችንም የክርስቶስ አካል እንደመሆናችን ላይክ እንደ አንድ ፋሚሊ ቤት ውስጥ የተለያየ ጸባይ ያለው ሰው ቢኖር አንድ አባትና እናት ካለው ዞሮ ዞሮ ያንድ አባት ያንድ እናት ናቸውና የሚያድሩት ለዛ ነው እኔ ምለው አሁን መፍትሄው ምን ይሆናል ነው የኔ እኔ በጣም አስተኛ ነቢያትን የመቃወም ሰው ነኝ በኔ ላይ የደረሰ ነገር ስላለ ማለት ነው ከዚህ በፊት መስክር ያለው እዚህ መጥቼና ያ ወገቤና ሞኝ ብዬ ነግሬያለሁ ገስታውስ ካልገባሽ ተብዬ ነበረው ግብ ግብ በዛ ሄጄ ማለት ነው እና እንዲጸልይ ሊስጠይቅ ግን እኛ ወንድማማቾች እህትማማቾች ክርስቶስ ኢየሱስን የምናገለግል እንዴት ነው ክርስቶስ ፍቅር እንደመሆኑ በፍቅር እንዴት ጌታን እናገልግል በቃ እንዴት ይሄን መፍትሄ እንዴት እንፈልግለት ሁላችንም በርግጥ እኔ በጣም ጸልያለሁ ስለወንድሞች ኢቭን እኔ አካውንቱስ ብገቡ በጸሎት መልስ ይመለሳል የሚል አንድ ጸሎት አውጥቼ ነበር በእውነት እውነቴን በጣም በእግዚአብሔር ፊት ያለቀስኩ ለምን በቃ ጣት ተበላሽ ተብሎ ተቆርጦ አይጣል ግን የምናገለግለው አንድ ጌታ ስላለ እንዴት አርገን ይሄን ወደ መፍቴ መተን አንድ ያንን የምናገለግለውን ኢየሱስን እንዴት አርገን ወደ ጌታ ሁላችንም ወደ አንድ ኢየሱስ መተን ለዚህ ለጨለማው እንዴት ብርሃን እንሆናለን እስቲ መፍቴ ምንድነው ትላል በእውነት ነው ግራ ስለገባይ ነው ተባረክ ነው ወንድም ተባረክ ይልኝ የታለም እንደ እንትን ማለት አሁን አንቺ ነሽ ወንድማማች ያደረግሽን እንጂ ቀድሞ ወንድሞች ያልኳቸው ወንድሞች አለላቸውን ብሏል ሰው አይደለም በወንድም በአባቱም ከተካደ አባት አይደለም ካለው በቃ አባቱ አይደለም በቃ ልጅ አይደለም ካለ በቃ ልጅ አይደለም ስለዚህ አሁን ጥያቄው ወንድምነት ለካደው ሰው ነው የሚጠየቀው ይሄ ጥያቄ እኛ ወንድማችን አይደለም ማለት ስለዚህ ወንድም ለቀየሩት ሰዎች ቢጠየቅ ጥሩ ነው እንዳልሽው እኛ ቤት ውስጥ 6 ነን ከ6ታችን የተለያየ አመል አለን አመላችንን ሰብስቦ የሚይዝ ቤት የሚባል ያባታችን ቤት አለ ያባታችን ቤት ውስጥ የሚያኖርን ጸባያችን ሳይሆን መወለዳችን አዚ መወለዳችን ያባታችን ቤት ውስጥ እንደሚያኖርን እናቃለን አሁን ግን በክርስቶስ ኢየሱስ በመስቀል ላይ ባለቀው የመዳን ሥራ ከእግዚአብሔር እንደተወለድን የማያምኑ ወንድሞች አለላችሁም የሚሉ ሰዎች ተፈጥሯል ወንድም አይደለም ካለም በኋላ አንድ ሰው አይድርቅ ብዬ እኔኮ ወንድም ነኝ ብዬ ገመድ ምጓተትበት ምክንያት የለም እሺ ወንድም ማን ነው ሰው እዩ ጩፋን ወንድም ካለ አሰላማ እንግዲህ እዩ ጩፋ አሰተኛ ነው እዩ ጩፋ ተኩላ ነው እዩ ጩፋ ማለት ስሙን ደጋግሞ ስለተጠራ ነው እና እዩ ጩፋ ወንድሜ ነው ካለ ወንድሙ ተኩላ ነው ማለት ነው ስለዚህ በግነት አቁሟል ማለት ነው ወንድም ስለ የነበረ ሰው እሺ ሚስተካከለው እንዳልኩሽ ይስተካከለው የግል መላምታችንን ተተን መጽሐፍ ቅዱሴ በሆነ መንገድ ሐሰተኝነትን መግለጥና ሞራሉ ካለን ቀድመው ሐሰተኛን ሲከኛ በፊት ሲቃወሙ የነበሩ አሁን ግን ሞራሉን አጥተው የሽሩሩ አገልግሎት ውስጥ የገቡ ሰዎች አብራቹን ተቃውሙ ያልናቸው ባይሆንም አትቃውሙ በሚል ሰልታዊ መንገድ አፋችንን የማዘጋት መንገድ ይሄዱ ስለሆነ ትክክለኛ መንገድ አይደለም የሚከተሉት ከዚህ ነው ተቃውሙልኝ እኮ አላልኩ አብራቹን ቁሙ ማለትልኩ ግን አፌን ለማዘጋት በተለያየ መንገድ እየተከደ ነው አቡናን አትስሙት ሰውም ቢይም አይደለም ሰው ይሰማኝ እግዚአብሔር ነው መሰማት የሰጠኝ
አቡናን አትስሙት፣ እንደዚህ አታድርጉት፣ እንደዚህ አታድርጉት። ብዙ ጊዜ በገንዘብ ብዙ ጊዜ በሆነ ነገር መክሰስ፣ ስም መለጠፍ ምናምን፣ ይሄ ሁሉ ነገር የመጣው አፋችንን ዘግተን እውነትን ከመናገር እንድንሰበሰብ ነው። እግዚአብሔር ይረዳናል። ተባረክ። እንግዲህ እኛም በጸሎታችን እንቀጥላለን። እግዚአብሔር ሁሉ ነገር እኔ እዚህ ሚዲያ ላይ ሰላምና ሰላም ብቻ ነው የምፈልገው፣ ግን ሰላሜ እውነት ላይ የተመሰረተ መሆን ያለበት። እዚህ ሚዲያ ላይ ፍቅር ብቻ ነው የምፈልገው ከወንድሞቼ ጋር ከሁሉም ጋር፣ ግን ፍቅሬ እውነት ላይ የተመሰረተ መሆን አለበት። እውነት ፍቅር ከእውነት ጋር ደስ ይለዋል፣ በአመፃ ግን ደስ አይለውም ስለሚል መጽሐፍ ቅዱስ። ከእውነት ጋር ደስ በሚለው ፍቅር አመፅን በሚጠላ ፍቅር ውስጥ ነው ፍቅርን የምፈልገው። ስለዚህ ፍቅር ነኝ ፍቅር ነኝ ስል አመፅን የሚያጸድቅ ፍቅርን አይደለም ፍቅርነትን ምለው፣ እውነት ላይ የተመሰረተ ፍቅርን ነው መቀበል። ያንን ነው እኔ መቀበል። ስለዚህ እንፋቀር፣ ልክ ናችሁ። እንፋቀር፣ እንዋደድ፣ ልክ ናችሁ። ተባረኪ። እንዋደድ፣ እንፋቀር፣ ልክ ናችሁ። ጥሪውም በጣም ትክክለኛ ጥሪ ነው። ግን የምንዋደደው ምን ላይ ቆመን ነው? እውነት ላይ ቆመን ከሆነ የምንፋቀረው ምንም ችግር የለም። ዛሬ ተንበርክኬ ፐርሰናል አድርጌ የተናገርኩበት ጉዳይ ላይ ንስሐ ገባለሁ፣ ይቅርታ ጠይቃለሁ፣ ምንም ችግር የለብኝም። የምንፋቀረው ግን እውነት ላይ ተመስርተን ከሆነ እውነት ላይ ብቻ እንጂ ነገና ከነገ ወዲያ ሐሰተኛን ለማጽደቅ አቡናን አፍ ለመሸበብ የሚካሄድ አካሄድ ካለ ትክክለኛ አካሄድ አይደለም። እዛ ውስጥ ፍቅር የለም። ጆን 3:16 እንዴት ነው ወንድም አለ። ሰላም አቡናዬ፣ ሁላችሁም እዚህ ያላችሁ እንዴት ነው? አቡና አለ ትንሽ ነገር ልበል እና በየገባሁበት ብዙ ጊዜ ሁሉን ነገር ተስማመው ታረቁ ምናምን ነገር ነው ብዙ ጊዜ መሰማው ማለት ነው። ይህ አሁን እዚህ ጋር የተጣላ ማንም የለም። የዚህ የአቋም ጉዳይ እንጂ እዚህ ጋር የግልጸብ ምንም የላችሁም። ብዙዎቹ እያሉ አንዳንዶቹ የሚሉት ምንድን ነው በቃ አላደለ እነሱን አትንኩብን አይነት ነገር። ይሄ ደግሞ አንዳንዴ በተለያዩ ምክንያቶች ማለት ነው፣ ወይ የጥቅም ተካፋይ ናቸው፣ ወይ በሀገር ይገናኛሉ፣ ወይ በቋንቋ በአንዳንድ ነገር እና ጸቡ እዛ ጋር ያለው እንጂ እዚህ ጋር በግል የተጣላችሁበት ምንም ነገር የለም። እና አቋም አሁን የሚያስፈልገው አቋም መለየት ነው። አቡና ከሐሰተኛዎች ጋር ከነሱ ጋር ተባብሮ ወንጌል ያስቀጥል ወይስ ደግሞ ሐሰተኞችን በግልጽ ወይስ ሐሰተኞችን በመጽሐፍ ቅዱስ እንትን ያፍረስ ነው? በቃ ምንም እኮ እዚህ ጋር ጸብ የለም። በጣም ግልጽ እኮ ነው። ማንም ተነስቶ እንትን እያላቸው ያለው ማንም የለም። የሚያደርጉት ነገር ግልጽ ነው። በቃ ይሄ የመጽሐፍ ቅዱስ እውቀት ራሱ አይጠይቅም። የሚደረገው ከኛ ከታሪካችንም ከባህላችንም ከምናየው ነገር በቃል አይደለ በጣም አስነዋሪ ነገር ነው እያደረጉ ያሉት። እና ይህንን እንደ ሰው እንዴት ነው መቃወም አይቻለው? እንዴት ነው የሚባሉት እያሉ ያሉት በቃ እንደፈለጋቸው የፈንጩ ነው፣ አትንኩብን፣ እነሱን እንደፈለገው ይሁኑ፣ እንደፈለጋቸው ይሁኑ ነው። ስለዚህ ይሄ የአቋም ጉዳይ እንጂ የግል ጸብ ምንም የለም። እና አቡነ በጣም ነው የምወድህ፣ በዚሁ ቀጥል። እነዚህ ሰዎች በፍጹም መቀጠል የለባቸውም እና መቃወም አለብን ነው የኔ መልእክት። የገለጸ ብዙ ጋ ያለው ማንም የለም። ልክ ነህ፣ ልክ ነህ። አሁን የተደረገው ነገር ምንድን ነው? ትናንትና ዛሬ ነግሬያቸዋለሁ እኮ ምንድን ነው የተደረገው። የሚዲያ ልውጣን ይባላል። ቤተክርስቲያን ነው ያለሁት፣ እዛ ገብቼ ተቀበልኩ። በቃ እዚያም ባሻገር አሁን እየተማርኩ ነው። ኦልሬዲ የአራት ዓመት አካባቢ ሆኖኛል። ምን ለማለት ፈልጌ ነው? ጌታን አይቼን የመጣሁት ሰው አይቼ አልመጣሁም። ይሄን እያልኩ ያለሁት አሁን ለምሰጠው አስተያየት ቅድመ ነገሮችን ላስቀምጥ ብዬ ነው። ማንንም አይቼ አልመጣሁም፣ ጌታን አይቼ መጣሁ። ምኖረው ያለሁትም በጌታ ነው። ነገር ግን አቤል የሚያስተምረው ትምህርት ለእኔ ያግዘኛል። ኤርሚያስ የሚያስተምረው ትምህርት የእኔን ክርስትና የበለጠ ኢየሱስ ጋር እንድጣበቅ ስለ ኢየሱስ እንዳቅ ያደርገኛል። እግዚአብሔር ይመስገን። ሁላችሁን ወዳቸዋለሁ። አንድ ነገር ለመናገር በባለፈው ባዘቦይ ባለቤቴ ጌታን አልተቀበለችም። እኔ ጌታን ተቀብያለሁ። ሁልጊዜ ከስራ መጥቼ ሌላ
ዜና ምናምን አልከፍትም። የናንተን ቲክቶክ ነው ከፍቼ ራሴን በቴሌቪዥን ዋይፋይ ስላለ አገናኘቼ ማየው። ሁል ጊዜ እንወዳችኋለን እናያለን። ይናፍቀኛል እንትናችሁ። የሆነ ወቅት ላይ ተጣልታችሁ ስለነበር እንዴት ይጣላሉ ብዬ አዘንኩኝ። ባለቤቴም ጌታን ያልተቀበለችው ባለቤቴም አዘነች። ብታምኑም ባታምኑም ያኔ ስትታረቁ እኔ ያለቅስ ነበር በደስታ። ባለቤቴም ጌታን ያልተቀበለችው ታለቅስ ነበር። ብታምኑም ባታምኑም እግዚአብሔር ምስክሬ ነው። ያን ምክንያቱም ካላችሁ መልካምነት የተነሳ ማለት ነው። አሁን ደግሞ ያን ደስታችን ደግሞ አጣጥመን ሳንጨርስ ደግሞ ሌላ ጣጣ መጣ። አክቹዋሊ አቤልዬ ሌባ ሌባ ካልተባለ አይደለም በክርስቶስ መንግስት ሆነን በዚህ ህይወታችን በየመስሪያ ቤታችን በእንዲሁ ከእለት ከእለት እንቅስቃሴችን እንኳን ሌባ ሌባ መባል አለበት። እኔ አንተን አቋም እወደዋለሁ። ከኤርሚያስ አኳያ ደግሞ ኤርሚያስ ሲገልጽበት የነበረው አግባብ ደግሞ ልክ ነው። ምናልባት እንግዲህ አንድ ሰው ሌባ ብለኸው መክረኸው ከዚያ ባሻገር ደግመህ ይቅርታውን አይተህ ሌባ ብለህ የሰደብክበት ነገር ካለ እሱን አንተ ነው የምታየው። እኔ እስካሁን አላየውም። ኤርሚ ያነሳበት አግባብ ደግሞ ሰዎችን ሌባን ሌባ ማለቱ ሳይሆን ሐሰተኞችን ሐሰተኛ ማለቱ ሳይሆን ይቅርታ ካሉ በኋላ የሐሰት ትምህርታቸውን ከተው በኋላ አይለቃቸውም የሚል ነገር ነው ሲያነሳ ነበረ። እንደዛ አይነት ባህሪ እኔ እንግዲህ አላየውም። እኔ ለማንም አይደለም ኖረው ተጠየቀው ምንድን ይቅርት የተጠየቀው አይደለም። አሁን እያልኩ ያለ አቤል ነው እያልኩ ሳይሆን ማነው ይቅርታ የጠየቀ? አይ አንድ ሰው ካለ ብዬ ነው እንድትነግረኝ። ኦኬ። አይ ማለት አሁን በእኔ እይታ ሳይሆን ቅድም ኤርሚያስ ያለ ጠዋት ስካተን ነበር ኤርሚያስን እና ሰዎች ይቅርታ ካሉ በኋላ አይለቃቸውም ነክሶ ነው የሚይዛቸው ይል ነበረ። እኔ ለዚህ ማረጋገጫ የለኝም። ማረጋገጫ ያለው ኤርሚያስ ነው፣ እኔ የለኝም። ግን ሰምቻለሁ። አሁን እንደዚህ አይነት ነገር ካለ አቤልዬ ሰው ይቅርታ ካለ ይቅርታውን ካለና ካስተካከለ ሰውየውን ደግመ ምትይዝበት ነገር ካለ ልክ አይደለም። ኤርሚያስም ደግሞ ኤርሚያስም የለውም እንደዚህ አይነት ማስረጃ። ምክንያቱም እኔ ለምሳሌ ዮናታን አክሊሉ ኢየሱስ ክርስቶስ ከማርያ ስጋ አልነሳም የሚል ትምህርት አስተማረ እና ኤርሚያስ ቻናል ላይ ኤርሚያስ ዩቲዩብም ፌስቡክም ላይ ይቅርታ ጠይቆ ነበር። ኦፊሻሊ ባለፈው ይቅርታ ጠየቀ። አሁን አንድም ቀን ኤርሚያስ ዮናታንን ሳነሳ ስጋ አልነሳም በሚለው ጉዳይ አልከሰው አሳባሰ ዮናታን ሳወራ ሌላ ንሳ ያልገባባቸው ኦፊሻሊ ይቅርታ ያልጠየቀባቸው ልምምድና ህይወቶች አሉት፣ ትምህርቶች አሉት። ስለነዛ ነው እንጂ ማወራው ዮናታንን በተመለከተ ከማርያም ስጋ አልነሳም ነስቷል በሚለው ሀሳብ ላይ አልከሰውም። ዮናታን አክሊሉ መክሰስም አልችልም። ምረስሳ ስለ በጋሻው ደሳለኝ ቀድሞ የኦርቶዶክስ መጋቢ ሐዲስ የነበረ አሁን ባለፈው ኢየሱስ ክርስቶስ የአብን የመንፈስ ቅዱስም የወል ስም ነው ብሎ የክርስቶስን ስም የጋራ ስም እንደሆነ አድርጎ የስላሴን ትምህርት በሚያበላሽ መልኩ ትምህርት አስተምሮ ነበር። ከኦርቶዶክሳውያኑ በኩል ነበር ጥያቄ የተነሳው። ያንን ጥያቄ ልክ ስለሆነ እኛም ጥያቄው ልክ መሆኑን አቀንቅነን ትክክል እንዳልሆነ ተቃወም ነው። ከዛ እነ ኤርሚያስ በውስጥ በኩል ደወልንለት ካሉ በኋላ ኦፊሻሊ ሰውየው በተናገረው ትምህርት ይቅርታ አስተላለፈ። ይኸው እኔ አቤል ይቅርታውን ፖስት አድርጌዋል። ትምህርቱን ብቻ አይደለም መቃወም የተቃወምኩት፣ አይቻለሁ እንደተቀበል አሁን ስታቀርብ አይቻለሁ። ሁለት ማስረጃ ሰጠው። ሰዎች ይቅርታ በጠየቁበት አውቃለሁ። ለምሳሌ
በጋሻው ላይ ሁለት ምሳሌ ሰጠው። ሰዎች ይቅርታ በጠየቁበት ምክንያት ላይ ነክሼ እንደማልይዛቸው ኤርሚያስ አንድ ምክንያት አለ ወይ? ወይም ኤርሚያስ እንትና አንተስ አንድ ምክንያት አለ ወይ? እንትናን ይቅርታ ጠይቆ ነክሰክ ይዘከዋል የምትሉትን ካለ ጻፉ። አላቅም እኔ አላቅም። ይኸው በእውነት ለመናገር እኔ አቤል እኔ ይኸውልህ እኔ ምን ልበላችሁ፣ እኔ እናንተ በጋራ ሆናችሁ ወንጌል ስትሰብኩ እያለቀስኩ ነው የማዳምጠው። እግዚአብሔር በሚያውቅ እሱ ገብቶኛል። አሁን ግን የእናንተ በዚህ መሀል መፈረካከስ በጣም ችግር እየፈጠረ ነው ለእኔ። ግን እንትን አይደለም ይኸውልህ ክርስትና ገብቶኛል። አይ ልጨርስ፣ አቤልዬ ልጨርስ። እኔ ቅድም ብያለሁ የመጣሁት አቤልን አይቼ አይደለም፣ ኤርሚን አይቼ አይደለም። ከነበርኩበት ጨለማ ያነሳኝ ኢየሱስ ክርስቶስ ነው፣ ግለሰብ አይደለም ያነሳኝ። ስለዚህ አሁንም ማንም ግለሰብ አይቼ አልወጃወጅም አልልም። ነገር ግን ስንቱ ሰው እንደ ጌታውን ይሆናል ነው? ስንቱ ሰው እኔ አውቃለሁ የት መሄድ እንዳለብኝ፣ ምን ማድረግ እንዳለብኝ፣ በማን እንደምመራ አውቃለሁ። መመሪያዬ መጽሐፍ ቅዱስና ኢየሱስ ነው፣ ሌላ ማንም የለም። ነገር ግን ደግሞ ከእኔ በተሻለ ለመጽሐፍ ቅዱስ ጊዜ ወስደው አንብበው ተረድተው የሚያስረዱ ሰዎች ደግሞ ሲኖሩ ጆሮዬን ሰጥቼ አዳምጣለሁ፣ በጣም አዳምጣለሁ፣ እማራለሁ። እኔ ላይቭ እናንተ እየገባችሁ ገብቼ አላቅም፣ ጠይቄም አላቅም። እንዲያውም አልፎ አልፎ ኮሜንት አደርጋለሁ። ይሄ ማለት ጥሩ ነገር ይሁን ነገር። ከዛ ውጭ ግን አሁን የእናንተ መጠላት ግን እንደዚህ ብዙ እውቀት የሌላቸው ገና ወደ ወንጌል እየገቡ ያሉ ጌታን እየተቀበሉ ያሉ ሰዎች ግን እንቅፋት ሊሆን እንደሚችል በማሰብ በውስጥ ብትነጋገሩ ከሚል አኳያ ነው እንጂ ሌባ ሌባ መባል እንዲያውም ልንገርህ፣ ባለቤቴ ጌታን እንዳትቀበል ካረጋት አንዱ ምክንያት በዚህ ምድር ያለ ወንጌላዊ ሌባ ነው። ወንጌላዊ ነኝ ብሎ ፓስተር ነኝ ብሎ ሌባ፣ ዘይት የሚሸጥ ቸርቻሪ፣ ውሸታም ነው አንዱ አሁን እንቅፋት ሆኖብኛል ለባለቤቴ ጌታን እንዳትቀበል። ስለዚህ ያንተን አቋም እወደዋለሁ። በሌባ ላይ አሁንም ቢሆን ቅድም ኤርሚያስም ስናገር ነበረ፣ ሌባን አልደራደርም። የስ አይ ነው ኤርሚያስማ ተደራደር። ኦኬ ምነግር ነው እሺ። አቱ አለ ዩጩፋ ወንድም ነው ካለ ዩጩፋ ዘራፊ ነው ለኔ ነው። ኦኬ ቆይ እቺ የምታክል ብልቃት እቺ የምታክል ብልቃት እችን 1200 እየሸጠ ያለ ዘራፊ እሱን ወንድሜ ካለ ተደራደር። እንግዲህ እሺ ቴንክዩ። እንግዲህ ቅድም ምን አለ? አሁንም እየሸጠ ከሆነ እቃወማለሁ አለ። እየሸጠ ከሆነ ያለው ባለፈው ስላፋጠጥኩት ነው። እኔ እሱን የሚያውቀው ኤርሚያስ ነው። ይች እንደማይሸጥ መረጃው ደርሶኛል ብሏል። እሺ እንደማይሸጥ መረጃው ደርሶኛል ካለ ይሄ ሰውዬ አይሸጥም ብሎ ለህዝቡ አስተዋውቆታል ኦልሬዲ። አዎ አዎ፣ እኔ አላቅም ያለው አሁን አስተካክሏል ነው ያለ። አስተካክሏል ሸጠ ደግሞ ታገለዋል። ሚሸጥ ከሆነ ደግሞ ማለት አይደለም የሚችለው እርግጠኛ አይደለም ማለት ነው። አሁን አስተካክሏል ሲል ራሱ እርግጠኛ ሆኖ አይደለም ሲናገር የነበረው። ስለዚህ ምንድን ነው እያልኩ ያለሁት አደባባይ ላይ ያጸደቁትን ሀሰተኛ ነቢይ ልክ አለመሆናቸው፣ በተለይ በቲቪ ጆሹዋ በሚባል ሰውዬ። አንዳንዱ ለአንዳንዶች ቲቪ ጆሹዋ የሞተ ነብዬ ነው፣ ግን በጣም ብዙ ሰዎች የሚከተሉት ሀሰተኛ ነብዬ ነው። አሁን ራሱ ኢትዮጵያ ውስጥ ያሉ ሀሰተኛ ብልቃት ሻጮች ይህን ሰውዬ ነው ሮል ሞዴል አድርገው ነገ እሱን ለመሆን ነው ተፍ ተፍ የሚሉት። ስለዚህ የዚህን ሰውዬ ሀሰተኝነት በህዝባችን ዘንድ በደንብ መገለጥ አለበት። ይሄ ሰው ሀሰት መሆኑ ሲገለጥ እሱን ለመሆን ፈለጉን የሚከተሉ ሀሰተኞች በእንጭጩ ይቀጫሉ ማለት ነው። ሀሰተኝነታቸውን ቁጫሰጠው ሀሳብክን ጠቅልለው ሌሎች ሰዎች እኔውን ባጭሩ ኦኬ፣ በጣም አመሰግናለሁ። አንተ ሌባን መቃወምህን በጣም ነው የምወደው፣ ቀጥልበት።
ሊያሸማቅም ይገባ ነገር የለም። ነገር ግን ሰው ነን። ሰው ስለሆነ ኤርሚያስ የራሱ ጥንካሬ ይኖረዋል፣ የራሱ ድክመትን ይኖርበታል። አሁን ማንም ሰው አእምሮ ያለው ሰው የስ አእምሮ ያለው ሰው ዝም ብሎ ሳንበዲን በምናምን ላይ ሰቅሎ የሚቀመጥ ሰው ጤነኛ ሰው አይደለም። እንደ ሰው ሁላችን ከእያንዳንዷ ንግግር ሁላ ምን ገነዘበው ምን ገመግመው ነገር ይኖራል። እያንዳንዱ ሰው የራሱ ጥንካሬ ይኖረዋል፣ የራሱ ድክመትን ይኖርበታል። ያ ማለት ግን ያ በሳምታይምስ የሚፈጠረው ችግር ግን ሰውየውን ችግረኛ ነው ሊያስብሉ አይችልም። በስርቆት ላይ ያለን አቋም ግን እኔ አሁንም ማንም ሰው አቁም ቢልህ አቁም ቢልህ እንዳታቁም፣ ሌባን ሌባ በል። እሱን ነው የማደርገው። ተባረክ ሀሳብ ስለሰጠኝ አመሰግናለሁ። እሺ ምንድን ነው መሰላችሁ ወዳጆቼ፣ ምንድን ነው ዋናው ነገር፣ ለምሳሌ ከዳጊ ጋር ማልታረቅበት ምክንያት አለ። ለዳጊ ያቀረብኩለት ጥሪ አለ። ምንድን ነው ይሄ ጥሪ? እዛ ሀሰተኛ ሰው መድረክ ላይ በእርግጥ ሀሰተኛ ልምምድ ውስጥ ተባባሪም ነው። እዛ ሀሰተኛ መድረክ ላይ ሄዶ መቆም በድርጊቱ ተባባሪ መሆን ነው። እዛ ሀሰተኛ መድረክ ላይ ቆመክ ያንን አገልግሎት መስጠት በዘጠናዎቹ እንደተነሱ አራት አልበም እንዳላቸው ትላልቅ ዘማሪያን አንተን ተከትለው ሌሎች ሄደው በዚህ ሰው ማታለል ወጥመድ ውስጥ እንዲገቡ አድርገሃልና ህዝቡንና እግዚአብሔርን ይቅርታ ጠይቅ ብየዋለሁ። ስለዚህ እኔና ዳጊን ለማስታረቅ ብትመጡ በምን ጉዳይ ነው የምንታረቀው መሰላችሁ? ንስሐ ገብቶ በአደባባይ ሐሰተኛው ነቢይ እዩ ጩፋ ጋር ሄጄ በማገልገሌ እኔን ተከትለው ሌሎች እንዲሄዱ ማሳሳቻ ስለሆንኩኝ በእግዚአብሔር ፊትና በእግዚአብሔር ህዝብ ፊት ይቅርታ ጠይቃለሁ። ይህንን ካለ ችግር የለውም ዳጊዬ ብዬ አቅፌ እንግባባለን። ምክንያቱም የግል ጸብም ጥላቻ የለን። አሁን ከኤርሚያስ ጋር ልታስታርቀኝ የምትመጣ ሰው ካለክ ከፈለግከው ቦታ ልትመጣ ትችላለን፣ ላትመጣም ትችላለን። ስትመጣ እዩ ጩፋ ወንድሜ ነው ዘይት አይሸጥም በማለቱ ለእዩ ጩፋ ከቨር ሰርቷልና ሐሰተኛን ደግፏልና ይሄ ሰው ይሄን ንግግር በመናገሩ በእግዚአብሔር ህዝብና በእግዚአብሔር ፊት ይቅርታ መጠየቅ አለበት። ማን? ኤርሚያስ። ማን? ኤርሚያስ ተናገር እውነቱ፣ ይቅርታ መጠየቅ አለበት። በዚህ ግራውንድ ላይ ነው ይቅርታችን የሚመሰረተው እንጂ የግል ጸብ የለን፣ የግል ጸብ የለን። ስለዚህ እንትን ነው ምንቀጥል ይሆናል በዚህ ጉዳይ ላይ። ሙሉ ጌታ አሁን ይመቻል? አዎ መጥቻለሁ። ሰላም ይሰማል? ድምጽ ይሰማል? ድምጽ ግን እሺ ገብቶኛል። እኔም አንድ ደቂቃ ግማሽ ደቂቃ አንድ ደቂቃ ሁለት ደቂቃ ባወራ ነው፣ ብዙ ማውራት አልፈልግም። በነገራችን ላይ ትናንትና በእኛ ሌሊት ላይ ነው ከእንቅልፌ ስነቃ ላይቭ ሲነገር የነበረው ውይይት በዘመኔ በጣም ረጅም ዘመን በክርስትና ቆይቻለሁ፣ ከብዙዎቻችሁ ይልቅ ማለት እችላለሁ። እውነት ለመናገር እንደዛ አይነት ልብ የሚሰብር ከወንድሞች አፍ እንደዛ አይነት የሚያሳዝንና የሚያስጠላ ንግግር ሰምቼ አላቅም። በጣም በጣም ነው ያዘንኩት ከመጠን በላይ። ከሱ ተከትሎ ደግሞ ወዲያው በጠዋት ላይ አማን ሻሎም ከፍቶ ሲንተ ሲል እኔ በዛኛው በዩቲዩብ ላይ ነበር ላይቭም እየተላለፈ የነበረው በቲክቶክ እና በዩቲዩብ። አማን ደግሞ በቲክቶክ ከፍቶ ሲናገር የነበረው ነገር በጣም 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 ኦፖዚት እና ክርስቲያናዊ ሆኖ አግኝቼዋለሁ። በጣም ደስ ብሎኛል። ከኔ ይልቅ ተሰሚነት ያላቸው ሰዎች ከኔ ይልቅ እያለ ሲያወራ የነበረው ነገር በጣም ነው ያስደነቀኝ፣ በጣም ነው ያስደሰተኝ። እኔ የምለው ሁል ጊዜ የምለው አንድ ነገር አለ። ዘመኑ ክርስትና በወርቅ ጫማ ሲሄድ የተገኘበት ጊዜ ስለሆነ ብዙዎች ካለምንም የሚቆረቁር ነገር እየገቡ ዱላ የለ
ስደት የለ መከራ የለ ችግር የለ ሰተት ብሎ መግባት ሰተት ብሎ መውጣት ነው ስለዚህ የፈለጉትን ይሆኑ ነው ወገኖቼ የምታዳምጡኝ ሰዎች እዚህ ስፍራ ያላችሁ ክርስትና ኢትዮጵያ ውስጥ እዚህ ደረጃ ለመድረስ ያለፈበት ጎዳና እጅግ አሰቃቂና እጅግ አሰቃቂ ነው ዛሬ ወንድሞች እነዚህ ሰዎች የሚያደርጉትን አትመለከቱ አይኖቻችሁን ወደ ጌታ ወደ ኢየሱስ ክርስቶስ አንሱ በዚህ መካከል ደግሞ እግዚአብሔርን ለማገልገል ልባቸውን የሰጡ ኡነተኛ ሰዎች ከግራና ከቀኝ ዱላ የሚወርድባቸው ከአማኞች ሳይቀር ዱላ የሚወርድባቸው ሰዎች አሉ ስለዚህ እኔ በጣም የገረመኝና የደነቀኝ ሳምንት ነው ይሄ ሳምንት በጣም በጣም ያዘንኩበት በጣም ልቤ የተከፋበት በሌላ በኩል ደግሞ በንጽህና አቋማቸውን ይዘው የቆሙ ሰዎች ለክርስትና የቆሙ ሰዎች ደግሞ በማየቴ የተደሰትኩበት ሳምንት ነው ስለዚህ እኛ ሊከፋና ይገባም ልናዝና ይገባም የሁሉም ሰው በሚፈልገው ጎዳና መሄድ መብቱ ነው ምክንያቱም ክርስትና የዘመኑ ያሁኑ ያለንበት ክርስትና ከግራና ከቀኝ ስደት ስለሌለበት ችግር የለውም መግባት መውጣት እንደልብ ነው ስለዚህ አይኖቻችሁን ወደ ጌታ አንሱ እነዚህን ደግሞ እውነት የሚናገሩ በአቋማቸው የቆሙትን ወንድሞች ደግሞ አይዟችሁ በርቱ በሏቸው ጸልዩላቸው ደግፏቸው ከዚያ በተረፈ የምለው ነገር ደግሞ ቢኖር ለና አቤል ለና አቡና ደግሞ የምለው ነገር ቢኖር እናንተ አይነው በጣም ትልቅ ቁስል የሚፈጥር ዱላ እንደተወረወረ አይቻለሁ ቁስል አትቆስሉም አልቆሰልንም ምንም እንዲያሎንም ብትለኝ ማመን አልችልም ግን ምላሽ አትስጡ ምክንያቱም መጽሐፍ ቅዱስ ምን ግራህን ሲመታ በቀኝህን ስጥኛ ድሮ እንቁላል ሲወረውሩብን ግንባራችን ላይ እንቁላል ሲፈት ዞር ብለን ጠረጋ አድርገን ምን ነው ዱላ ጉልበት አንሶን አይደለም ድንጋይ ሲወረውሩ ወገብህን ሲሉ ምንም ማድረግ አትችልም ለጌታ ስለሆነ ዝም ብለህ ነው አልፈም ተደው ስለዚህ አሁንም እኔ የምለው ጧት ከአማን የሰማሁት ንግግር አቤል ካንተ መስማት ፈልጋለሁ ጌታ ይባርካችሁ ነገር ግን አትሰልቹ አትድከሙ አቋማችሁን አትለውጡ ትላንትና ሺ ጊዜ ሲጠሩት የነበረው ወንድማችን ጻድቁ አብዶ እኔ ከሱ ጋር ነው አብረን ያደግነው እኔ ጌታ እሱ መጥቶ እኔ በነበርኩበት ከተማ ወንጌል ሲያመልክ የመጀመሪያው ሰው ነኝ ከሱ ጋር ጌታን ለመቀበል ከሱ ፍሬዎች አንዱ የመጀመሪያው ማለት ነው ነበርኩ በዛ ከሱ ጋር በጣም ብዙ ስደት አሳልፈናል አቋሙን ዛሬ አሁን በዚህ ሰዓት ያለውን አቋሙን አቃለው ነው ምን እንደሚል ምን እንደሚሰማ ግን ዝም ብለው በማይሆን አይነት ቋንቋ እየተናገሩ እሱን እንጠራዋለን እሱን እንዲላል የሚሉት ሰዎች በዚህ አጋጣሚ ዞር በሉ እንዲህ አይነት ነገር አታድርጉ ይሄ አይነት ንግግር አግባብ አይደለም ለማለት ፈልጋለሁ ከዚህ በተረፈ ወገኖቼ በጌታ ላይ ጽኑ አይኖቻችሁን ወደ ጌታ አንሱ ሰዎችን ማየት ተው ትክክለኛ የሆኑት ነገሮች አዳምጡ ስሙ ጌታ ይባርካችሁ መልካም ጊዜ አቡነ እናመሰግናለን ጋሽ ሙሌ 58 አመት አበ ክርስትና በካልካል ተሳሳትኩ እሺ ብሩኬ ያ ተናንተና የተጠመቀው ምናም ስትሉ ያው ተናንተ ያልተጠመቁ 50 ምናምን አመት በክርስትና ያሉ ሰዎች ቴንክ ያ አመሰግናለሁ አቡና ይያብየር ባርክ ደስ የሚል ነገር ነበር ጋሽ ሙሉ ጌታ ሲናገሩ የነበሩት እግዚአብሔር ይባርካቸው እኔም ይሄን ነገር ነበር ለናገር የነበረው ግን አቡና እንደዚህ ስልህ በደንብ እንትን እንድትል ነው ምንም አልሰራችሁም ገና ብዙ ነገር ይጠብቃችኋል ምንም ገና ምክንያቱም ገና እኮ ሐሰተኛው ክርስቶስ እኮ ገና አልተገለጠም እኮ እነዚህ እኮ ልክ ቀደም
በካ ቤት ነበርኩኝ ይሄን ነገር እየተናገርኩ ነበር። ልክ የክርስቶስ መንገር ጠራጊ የነበረው መጥምቁ ዮሐንስ እንደነበረው እነዚህ ያሐሰተኛው ክርስቶስ ያሐሳዩ መሲ መንገር ጠራጊዎች ናቸው። ምን ተገለጠ ገና? አሁን እኮ ሰዎችን ነው እኮ የሰዎችን ደጋፊ ነው። ፕሊስ እነዚህን ሰዎች አትደግፉ። እነዚህ ገና ሰዎች ናቸው። ሰዎች ገና ገንዘብን እየዘረፉ ያሉ፣ ዘይት እየሸጡ ቤት እየሰሩ ያሉ፣ እያከማቹ ንብረትን ምድራዊ ንብረትን እያከማቹ ያሉ አጭበርባሪ ቢነግዱ ሊያዋጣቸው የሚችሉ መርካቶ ቢገቡ ይሄንን ጭንቅላታቸውን ይዘው መርካቶ ቢገቡ በጣም ሀብታም ሊሆኑ የሚችሉ አንድ ሊትር ዘይትን በዚህ ልክ በዚህ መጠን አትርፎ የመሸጥ ጥበብ ያላቸው ሰዎች ናቸው። እና አሁን ገና ይገለጣል። አሁን ሰዎችን በዚህ ልክ ከደገፍናቸው ሐሰተኛው ክርስቶስ ሲመጣ አሁንም ድጋሚ ከዚህ በፊት አንተ ቤት ይሄን ነገር ብየዋለው በርግጠኝነት የሚከተሉት ጌታን እናቃለን የሚሉ ሰዎች ነው የሚሆኑት፣ አብዛኛው ተከታይ የሚሆኑት። ምክንያቱም በዚህ ልክ ሰውን ከደገፉት በዚህ ልክ ይሄ ኖርማል እንደው በጥበብ እንሄድባቸው አታላይነታቸውን አጭበርባሪነታቸውን በእውቀትና በጥበብ የእውነትን ቃል ታጥቀን ብንሄድና ብንሞግታቸው ልናሸንፋቸው ልንረታቸው የምንችል ሰዎች በዚህ ልክ ካታለሉ እሳት ከሰማይ የሚያወርደው ሐሳዊው ነብይ ያ ክርስቶስ ነኝ የሚለው ሲመጣ አሮን ነው ምን ያህል ሊያጭበረብረን ምን ያህል ሊያታልለን ምን ያህል ነፍሳችንን ሊሰርቀን እንደሚችል እና እናንተም ጋር ገና ነው፣ አልተነካችሁም። ከዚህ በላይ ሊቃወሟችሁ ይችላሉ። ከዚህ በላይ ሊያሳድዷችሁ ይችላሉ። ከዚህ በላይ እና እኔ እንደውም በተቻለ መጠን እናንተም ልትሞቱለት በዘይት ሊቀቅሏችሁ በድንጋይ ሊወግሯችሁ ሊሆን ይችላል፣ እንደ ተዘቅዝቃችሁ ሊሰቅሏችሁ በሚችል ተቃውሞ ያህል ሊመጡባችሁ ሲችሉ በእውነት ለእግዚአብሔር ለክርስቶስ ያንን መስዋዕት የምትቀበሉ የማትሸሹ ግንባራችሁን የምትሰጡ ደረታችሁን ሰጥታችሁ ለክርስቶስ እሞታለሁ የምትሉ እንድትሆኑ ከዚህ በበለጠ የእግዚአብሔርን ቃል ይህን ሰይፍ የሆነውን የእግዚአብሔርን ቃል ልትታጠቁት ይገባል ነው የምለው። እና ህዝቡንም ማስታጠቅ አለባችሁ። ደግሞ ገና ከዚህ በላይ እንዲነቃ በደንብ እንዲነሳ በደንብ አሸናፊ እንዲሆን እንዲነቃበት ስፕሪቱን እንዲነቃበት እኔ እሳቸው ቅድም በጌታ ቤት ምን ያህል ዓመት እንደቆዩ ሲናገሩ ነበር። እኔ የተወለድኩት ጌታ ቤት ውስጥ ነው። አሁን 42 ዓመቴ ነው። እንግዲህ ቢያንስ በ12 ዓመት በደንብ አወቅኩ ብል 30 ዓመት ጌታ ቤት ውስጥ ኖር ያለው። እኔ ዘይት ሲሸጥ ክርስቶስ ያደረገውን ነገር ለራሱ ክሬዲት ሲወስድ ሰው በሰው ደረጃ አይቼ ስለማላቅ ያስደነግጠኛል አሁን ያለው ነገር። ስለዚህ እባካችሁን እኔ እዚህ ውስጥ ያላችሁ ሰዎች ፕሊስ፣ በእውነት እንደውን በዚህ ልክ ለነዚህ ለሰዎች ከምትሟገቱ የእግዚአብሔርን ቃል ብታነቡ አለት ላይ የተመሰረታችሁ ሰዎች ብትሆኑ ጥሩ ነው። ነገ ከነገ ወዲያ የበለጠ ወጀቡ ሲመጣ አሸዋ ላይ እንደተሰራው ቤዝ እንደሌለው መውደቅ የለብንም። ከዚህ በላይ ሊመጣብን ይችላል። አሁን ያለውን ነፃነት አንየው። ነገ ከነገ ወዲያ ግዴታ የሚመጡ ነገሮች ሊኖሩብን ይችላሉና እባካችሁ እንደው ብንጸልይላቸው። እኔ ለናቡና በዚህ ልክ ቻሌንጅ ከምናደርጋቸው የበለጠ እግዚአብሔር ቦልድ እንዲያደርጋቸው የበለጠ እንዲነሱ እንዴ መጥምቁ ዮሐንስ እኮ አንገቱ ታርዶ ተቆርጦ በወጭት የመጣው እኮ ተቃውሞት እኮ ነው፣ ንጉስን ተቃውሞ ነው። እንደዚህ አይነት ቦልድነስ እንዲኖረን ነው የሚያስፈልገው። እንዴ አንተ የወንድምህ የሞተውን ሚስት ማግባት የለብህም አይ ቲንክ እንደሱ አይነት ነው አይደል ተብሎ እኮ ነው አንገቱን ተቃውሞት ነው ቦልድ ሆኖ። እንዲህ አይነት ሰዎች አሉን እንዴ ዛሬ? የሚስቱ ነገስታቶችን የሚስቱ በእግዚአብሔር ቤት የነበሩ ትልልቅ ሰዎችን ቦልድነስ ይዞ የሚወጣ የሚቃወም ሰዎች አሉን እንዴ? እንደውም በዚህ ልክ እንዲነሱ ነው ልናደርጋቸው የሚገባው ባይነኝ እኔ። እንግዲህ ማንም ሲናገር እንደ እግዚአብሔር ቃል ይናገር ይላል የእግዚአብሔር ቃል። እንደ እግዚአብሔር ቃል ቻሌንጅ ብናደርጋቸው እስኪ የእግዚአብሔርን ቃል አጥንተን መተን ልክ አደላችሁ ምን በላቸው
ከመሬት ተነስተን ልክ አይደላችሁም? ገስታውስ ማከራየት ልክ ነው እንላለን? ዘይት መሸጥ ልክ ነው እንላለን? የውሸት ትንቢት ማምጣት ልክ ነው እንላለን? ያልተፈወሰን ነገር ተፈውሷል ብሎ ህዝቡን አስጩሆ ከዛ ደግሞ እየተደነሰ ገንዘብ ይገባልሃል የባንክ ቡክህን ይዘ እንዴ? እስኪ ይወላችሁ፣ እስኪ ዝም ብላችሁ 10 ቸርች አሁን በልባችሁ 10 ቸርች ሳሉና አንዱ ቸርች ውስጥ ኢየሱስ ክርስቶስ ጩኸት ነው፣ ሌላ ምንም በቃ መጮህ ብቻ ነው። አንዱ ቸርች ውስጥ ኢየሱስ ክርስቶስ ፈዋሽ ብቻ ነው። አንዱ ቸርች ውስጥ ኢየሱስ ክርስቶስ ገንዘብ ሰጪ ብቻ ነው። አንዱ ቸርች ውስጥ ደግሞ ትክክል ጭፈራ ነው። ይሄንን ብቻ የሆነ ኢየሱስ ክርስቶስ የትኛው ነው እውነተኛው ኢየሱስ ክርስቶስ ብሎ የማያስተምር ከዓለም የመጣው ሰው እንደመጣ እንደገባ በዛው ማንነቱ በዛው ቤዝ ሳንሰጠው ክርስቶስን ሳንሰብከው ይኖራል? ገንዘብ ይሰጥሃል የተባለው ሰውዬ እዛ ቤት እያለ በሙስና ከሚያገኘው በላይ ክርስቶስ ገብቶት እንደውም አቶ ነቶ የሰማዩን ነገር እንደሚያገኝ ሳንነግረው እሱ እንደውም የበለጠ ትባረካለህ ተብሎ መጥቶ ቤተ ክርስቲያን ውስጥ ሙሰኛና ነጋዴ አጭበርባሪ ይሆናል። ስለዚህ ፕሊስ ከዚህ በላይ ነው መስራት ያለብን ባይነኝ። አሮን ነው እንግዲህ እኔ ምሳሌ ብዙ ጊዜ አባቴ ነው። እኔ እዚህ ምድር ላይ ማንን መምሰል ትፈልጋለህ ብትሉኝ አባቴም ነው ምለው። እውነተኛ ሆኖ በእግዚአብሔር ፊት ጻድቅ ሆኖ የእውነቴን ነው ልመሰክርለት የምችለው አባት አለኝ። እሱን መምሰል ነው የምፈልገው፣ እሱን ማየት ነው የምፈልገው። እንደዚህ አይነት አይከን የሆኑ ሰዎች አሉን እኛ? አሮን ነው እነማን ናቸው? ወንጌላዊ ማን ነው? ፓስተር ማን ነው እንዲህ አይነት አይከን የሚሆን ለቤቱ? እኔ አባቴ ፓስተር ባይሆንም ወንጌላዊ ባይሆንም እኔ አባቴ አርፎብኝ የዛሬ 4 ዓመት አባቴ አርፎ ሲቀበር አንድ መጽሐፍ ቅዱስ ሞተ አልኩኝ፣ አንድ መጽሐፍ ቅዱስ ተቀበረብኝ አልኩኝ። በሁሉ ነገር የምገልጠው በሁሉ ነገር የማነበው በሁሉ ነገር መንገዴን የማቀናበት የማይበት በጽድቅ መንገድ በስራው በህይወቱ በኑሮ በማካፈል ልጆች በማሳደግ በሁሉ ነገር አንድ መጽሐፍ ቅዱስ ሄደብኝ ይል ነበር። እንዲህ አይነት ሰዎች አሉን የምናያቸው የምንቀምሳቸው የምናሸታቸው ህይወታቸው የሚናገር። ስለዚህ በዚህ ልክ እንደውም ከፍ ማለት አለበት ነው የምለው። አቡነ ረጅም ጊዜ ወሰድኩብህ፣ ተባረክልኝ ወንድሜ። እህት ዓለም እኔ እያወራሁ ነው ሚዩት አድርጌ። መርቲና አቡና እንዴት ነህ? ሰላም ነው ወይ? ሰላም ይብዛ። እግዚአብሔር ይመስገን። አቡና በእውነት ይኸውልህ፣ ልፋትህን ድካምህን እግዚአብሔር በእውነት ይከፍልሃል። እናውቃለን በብዙ መስዋዕትነትና መከራ ውስጥ ሆነ ሐሰተኞችን እያጋለጥክ እንዳለ አብዛኞቻችን እናውቃለን እንረዳለን። በእውነት ይህንን ሁሉ ግን እግዚአብሔር ይከፍልሃል፣ በእውነት ይከፍልሃል። ቢቻል ሁሉንም ነገር በፍቅር ማድረግ ብንችል ማስተማር ብንችል መልካም ነው። ምክንያቱም አንዳንድ የምናያቸው ነገሮች አሉ። ያው እሱ ያው ካለ የእግዚአብሔር ፍቅር ቅናት ሊሆን ይችላል። በተለይ አንዳንዴ አማን ሻሎም ላይ ጥንካሬ ነገር አለ። ግን ብቻ በፍቅር ብናደርግ መልካም ነው። ከዛ ውጪ ደግሞ ሐሰተኞችን በመቃወም በእርግጥ ከቲክቶክ በፊት ትዝ ይልህ እንደሆነ ወንጌላዊ ኤርሚያስ ቀደምት ነበር እና ይህን ነገር ባበረታታለትም አሁን ላይ ግን የሆነ የመንሸራተት ነገርም አለ። ያን ደግሞ አጥርቶ መሄድ ነው። በቃ ሀዲዱ ላይ መገኘት ነው ያለብን። ኢየሱስን ማድመቅ ካለብን ማድመቅ ነው ያለብን። ቦልድሊ እሱን ነው ማድመቅ ያለብን። ይሄ መመሳሰል ነገር፣ ይሄ የኮምፕሮማይዝ የማድረግ ነገር አያዋጣም፣ አያዋጣም። እና በትውልድ መካከል ይህን ነገር ቀጥሉበት፣ ኢየሱስን ማድመቅ ላይ። እናንተን ሳስብ ምን እንደማስብ ታውቃለህ? ይሄ መዶሻ አለቻ መዶሻ ላይ ያለችው ያቺ መንቀያዋ ነገር እሷ ናት የምትመጣብኝ። በ12 ሚስማር ከመሬት ጋር ሲያጣብቁን በእናንተ ትምህርት ደግሞ
እቺ ያለቻ የነቀለች የሰማዩን እንድናስተውል የምታደርጓ ወደ ላይ ቀና እንድንል የምታደርጓ ያቺ ትምህርት ናት የምትመጣብኝ እና በዚህ በጣም በርቱ፣ በዚህ በጣም ቀጥሉበት። ሌላ አበረታታችሁ ነው የምፈልገው እና አታቋርጡ፣ አታቁሙ፣ በርቱበት፣ ግፉበት። እኛም ከጎናችሁ ነን፣ እንጸልይላችኋለን። በርቱ አቡና። ይሄን ልነግርህ ነበረ። ተባረኪ መርቴና፣ እናመሰግናለን። እሺ፣ ለማንኛውም ሁላችሁንም አመሰግናለሁ። ጉርጡንም ጊንጡንም ስትሰጡኝ የነበራችሁ፣ ታብታብ ስታደርጉ የነበራችሁ፣ ኮመንት ላይ ስትሰድቡኝ የነበራችሁ፣ ስትባርኩኝ የነበራችሁ፣ ቤታችሁ የምትጸልዩልኝ የምታስቡልኝ፣ በሌለውበት ስሜ ሲዘነጠል ለምትጠብቁኝ፣ እንደዚህ አይደለም ብላችሁ ቀድማችሁ የተረዳችሁኝ ያገዛችሁኝ፣ በድካም የቆማችሁልኝ ሰዎች ሁሉ አመሰግናለሁ። እንድቀና ፈልጋችሁ አብራችሁኝ እንደሆናችሁ ባይመስለኝም ቅሉ ግን ስለ እውነት ደግሞ የተሳሳትኩባቸውን ነገሮች እያወጣችሁ ንስሐ ግባ፣ ተመለስ፣ ትክክል አይደለህም ያላችሁኝም ሰዎች አመሰግናለሁ። እናንተም ጌታ ኢየሱስ ይባርካችሁ። ንስሐ ግባ ያላችሁት የእግዚአብሔር ወገን ላይ ቆማችሁ ነው ወይስ የራሳችሁ ውገና ላይ ቆማችሁ ነው የሚለውን እናንተ ነው ልባችሁ የሚያውቀው። ንስሐ ሁልጊዜ እገባለሁ። እግዚአብሔር ፊት ማልቀስ፣ እግዚአብሔር ፊት መለመን ትክክለኛ አካሄድ ነው። ስለዚህ ስለ እናንተም እግዚአብሔር እናመሰግናለሁ። ሪከርድ እያደረጋችሁ አንዳንድ ቃላቶችን ብቻ እየቆረጣችሁ አቡነ ተሳዳቢ ነው፣ አቡነ እንዲህ ነው፣ እንዲያ ነው ለማለት የምትደክሙም ሰዎች እናንተም ሰላም ለእናንተ ይሁን። ገና የጀመርነው ስራ እየጀመርን በጣም በተጠናከረ መልኩ እየመጣ ነው። ደግም እየነገርኳቸው ነው፣ በተጠናከረ መልኩ እየመጣን ነው። መሬት ላይ በሚሰራ ስራ እየመጣን ነው። እንደውም ይህንን ቪዲዮ ቆርጠ ብታሰመኝ በአንተ ቻናል ደስ ይለኛል። እንደውም ሌላም ሰዎች ሰፖርት ካደረጉኝ፣ ልታግዙኝ የምትፈልጉ ሰዎች በውስጥ መታችሁ እንድታናግሩኝ እፈልጋለሁ። በጣም ጠንካራ ስራ ለመስራት መሬት ላይ እንቅስቃሴ ጀምሬያለሁ። እገዛችሁ ያስፈልገኛል። ያ ጎፈንድም የሚከፍትልኝ ሰው ስለሌለ ምንም ላድርግ አልችልም። ስለዚህ የምታግዙኝ ሰዎች ካላችሁ እኔ ላግዝ ነው በሉኝ። እውነተኛ ከሆናችሁ ውስጤ ከተቀበላችሁ አናግራቸዋለሁ። እኔ ያው እንቁራሪቱም ጊንጡም ጉርጡም ሊመጣ ስለሚችል እየለየው ነው ነገሮችን ማናገር ስላለብኝ ነው። ተባረኩልኝ። እወዳቸዋለሁ። እግዚአብሔር ከእናንተ ጋር